የኢትዮ ኤዱኬሽን ቤተሰቦች እንዴት ናቸው? ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ኢኮኖሚክ ቻፕተር 3 የምናይ ይሆናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። እንግዲህ በኢኮኖሚክስ ቻፕተር 3 ላይ የምናየው ምንድነው? ስለ ቲዮሪ ኦፍ ኮንሱመርስ ቢሄቪየር የሚለውን የምናይ ይሆናል። እሺ እዚህ በቲዮሪ ኦፍ ኮንሱመርስ ፈርስት ምን አለ? ኮንሱመርስ ፕሪፈረንስ የሚለው አለ። a consumer make a choice by comparing the bundle of the two goods። እንግዲህ እነዚህ ኮንሱመሮች የሁለቱን ጉዶች በንድሎችን በማወዳደር ቾይዝ ያደርጋሉ ወይም ይመርጣሉ። ከጉድ ኤክስ እና ከጉድ ዋይ የተሻለውን ፕሪፈር አድርገው ለነሱ ፕሪፈራንሱ ሞር የሆነውን ጉድ ከቾይዝ ያደርጋሉ ነው የሚለን። give any two consumption of bundles that the consumer either decide the one of the consumption of the bundle strictly better than the other or decide indifferent between the two bundles። እንግዲህ ምን ማለት ነው? ኮንሱመሮች ከያዙት በንድል ውስጥ ሁለት ኤክስ እና ዋይ የሚባል በንድል ውስጥ ፕሪፌር ሲያደርጉ ሲመርጡ ምን ያደርጋሉ? ወይ ስትሪክትሊ ይመርጣሉ ጉድ ኤክስ ከጉድ ዋይ ሙሉ ለሙሉ የተሻለ ነው ወይም ጉድ ዋይ ከጉድ ኤክስ ሙሉ ለሙሉ የተሻለ ነው ብለው ይመርጣሉ። አይዘር ሁለቱም ጉዶች የተሻሉ ናቸው ብለው ይመርጣሉ ነው የሚለን የዚህ ኮንሱመር ፕሪፈረንስ ማለት ነው። in order to tell whether one bundle is preferred to another we see how to consumer behavior is chosen in a situation involving two bundles። እንግዲህ when consumers preferred within the two bundle አንዱን በንድል በሚመርጡበት ጊዜ ይዘንዳ በኢኩዌሽን አስቀምጦልናል ማለት ነው። if she always choose x when y available then it is neutral to say the consumer preference x to y። እንግዲህ ምንድነው? if she always choosing x when y is available x y ያለች ልጅቱ ሁልጊዜ ኤክስን የምትመርጥ ከሆነ it is neutral to say that consumer prefers x to c። እንግዲህ አንድ ሰው ከበንድል ኤክስ እና ከኮሞዲቲ ዋይ ኤክስ ከሚባል ጉድና ወይም ኤክስ ከሚባል እቃና ዋይ ከሚባል ጉድ ኤክስን ሁልጊዜ የሚመርጥ ከሆነ ምን እንላለን ነው የሚለን? it is neutral to say that neutral to say that the consumer prefer x to y ኮንሱመሩ ከዋይ ይልቅ ኤክስን መርጧል ብለን እንላለን ነው የሚለን። we use the symbol to ይችን ሲምቦል እንጠቀማለን ነው የሚለው። እዚህ ጋር የምናያትን ቱ means that one bundle is strictly preferred than the other። እንግዲህ ይሄ እዚህ ጋር ይሄ የሚያሳየን ይሄ ምልክት x greater than y ማለት x greater than y ማለት x strictly preferred ሆናለች ያለምንም ሁኔታ ከዋይ የተሻለ ነው ማለት ነው። ሁልጊዜ ኤክስን ያ ኮንሱመር ኤክስን የሚመርጥ ከሆነ ስትሪክትሊ ፕሪፈርድ ነው፣ ምንም ከዋይ ሙሉ ለሙሉ የተሻለ ነው ማለት ነው። show interpreted says that consumer is strictly preferred x to y ደግሞ ከዋይ ይልቅ ሪስትሪክትሊ ፍጹም እሱ የመረጠ ማን ነው? ኤክስ ነው ማለት ነው። በንድል ኤክስ ነው ማለት ነው። በዚህ ጊዜ ማቴማቲካሊ ኤክስ ግሬተር ዛን ዋይ ብሎ ያሳየናል ማለት ነው። in the sense that defined want of x bundle rather than bundle y። እንግዲህ ከበንድል ኤክስ ይልቅ ማንን ከበንድል ዋይ ይልቅ ማንን መርጧል ነው የሚለን? ኤክስ ዋይን መርጧል ማለት ነው። if the consumer is indifferent between the two bundles when the symbol እንግዲህ ኢንዲፈረንት ቅድም አሁን ይሄንኛው ሲምቦል የምንድነው ብለናል? የስትሪክት ነው፣ የስትሪክት ፕሪፈርድ ነው። ፕሪፈረንሳችን ስትሪክት ኤክስን ሙሉ ለሙሉ ከዋይ ከመረጥን ነው። ነገር ግን if the consumer preference ወይም የኮንሱመሩ ምርጫ ኢንዲፈረንት between the two goods ከሆነ ምንም ልዩነት ከሌለው ኤክስንም ዋይንም ቢጠቀም ለሱ ፕሪፈረንሱ የማይለወጥ ከሆነ ምን እናደርጋለን? ሲምቦሏ ይቺ ነች ሲምቦሏ ይቺ ነች። ይቺ ማለት ሪራይት ስናደርገው ማቴማቲካሊ ኤክስ ኢዝ ኢኳልስ ቱ ዋይ ማለት ነው። ስለዚህ ምንም ኤክስንም መረጥ ዋይንም መረጥ የምናገኘው ፕሪፈር ሳቲስፋክሽን ከኮሞዲቲ ኤክስም ሆነ ከኮሞዲቲ ዋይ እኩል ከሆነ ኢንዲፈረንት ነው እንላለን። እንትናችን ምርጫችን ኢንዲፈረንት ነው እንላለን። ኢንዲፈረንት ሚንስ ዛት ዘ ኮንሱመር ውድ ጀስት ሳክሪፋይድ አኮርዲንግ ቱ ሄር
on preference consumer bundle X as would be consuming bundle A ወይም በንድሌን ኮንሱሚንግ ታረጋለች ወይም በንድሏይን ኮንሱሚንግ ታረጋለች ነው የሚለው በኢንዲፈረንስ ከርብ ጊዜ ወይ በንድሌን ኮንሱም ታረጋለች ወይ በንድሏይን ኮንሱም ታረጋለች በዚህ ወቅት ጊዜ x is indifferent to y እንላለን ማለት ነው if the consumer preferred indifferent between the two goods the two bundles we say that weakly preferred እንግዲህ if the consumer prefer or indifferent between the two chords እንግዲህ ፐርፌክት ወይም ኢንዲፈረንት ከሆነ ደግሞ ሁለቱንም የያዘ ከሆነ x as good as y ወይም y as good as x ብለን ከተነሳን x greater than or equal to y ወይም y greater than or equal to x ብለን የምንነሳ ከሆነ weak preference እንለዋለን። አሁን ስንት አይነት ፕሪፈራንስ አየን? አንድ ስትሪክትሊ ፕሪፈራንስ፣ ሁለት ኢንዲፈረንስ ፕሪፈራንስ፣ ሶስት አሁን ደግሞ ያየነው ዊክ ፕሪፈራንስ ማለት ነው። ስለዚህ ስትሪክትሊ ፕሪፈር ነው ካል ሙሉ ለሙሉ ኤክስ ከዋይ ይሻላል ማለት ነው። ኢንዲፈረንት ፕሪፈራንስ ነው ካልን ግን ደግሞ ዋይ እና ኤክስ የምናገኘው ሳቲስፋክሽን ከሁለቱ ኮሞዲቲ እኩል ነው ማለት ነው። ኢንዲፈረንታችን ደግሞ ዊክሊ ፕሪፈራንስ ካልን ደግሞ ፕሪፈራንሳችን ዊክ ከሆነ ደግሞ ኤክስ አስ ጉድ አስ ዋይ ኤክስ ግሬተር ዛን ኦር ኢኳልስ ቱ ዋይ ወይም ዋይ ግሬተር ዛን ኦር ኢኳልስ ቱ ኤክስ ብለን የምንነሳ ከሆነ ይሄ ምንድነው ማለት ነው? ፕሪፈራንሳችን ዊክ ነው ማለት ነው። ዊክ ነው። ዋይ ከኤክስ ትበልጣለች ወይም እኩል ትሆናለች ብለን የምንነሳው ወይም ኤክስ ከዋይ እኩል ትሆናለች ወይም ትበልጣለች ብለን የምንነሳ ከሆነ ይሄ ምን ይባላል? ዊክ ፕሪፈራንስ ይባላል ማለት ነው። the relationship of strict preference weak preference and indifferent preference are not independent concept። እንግዲህ ዊክ ፕሪፈራንስ፣ ስትሪክት ፕሪፈራንስ፣ ኢንዲፈረንት ፕሪፈራንስ ስንል የራሳቸው ፕሪፈራንስ ነው። ኢንዲፔንዳንት አይደሉም። አንዱ በአንዱ ዲፔንድ አይሆንም። the relationship among them are related for example ይላል for example if x is greater than or equals to y and y is greater than or equals to x when we conclude that x equals to y that is if the consumer thinking that x at least good as y እንግዲህ x at least እንደዚህ ስናደርግ x at least good as y ናት ማለት ነው። ደግሞ እንደዚህ x greater than or equals to y greater than or equals to x ካልን ደግሞ then y is at least good as x ነው ማለት ነው። ይሄንኛው የምንድነው ማለት ነው? የኢንዲፈረንት ፕሪፈራንስ ነው ማለት ነው። then we must indifferent between the two bundles ይሄንኛው x greater than or equal to y greater than or equal to x ማለት x greater than or equal to y ማለት x at least good as y ነው። ይሄንኛው ደግሞ y greater than or equal to x ማለት ነው y at least good as x ማለት ነው። በዚህ ወቅት ይሄ ምንድን ፕሪፈራንስ ነው ማለት ነው? ኢንዲፈረንስ ፕሪፈራንስ ማለት ነው። similarly if x is greater than or equal to y but we know that it is not case of that x is equals to y እንግዲህ x is equals to y ማለት ይሄ ኢንዲፈረንት አድርጓል ይህ ዘንዳ ይሄኛው ዊክ ፕሪፈራንስ ነው። x greater than or equal to y ወይም y greater than or equals to x ካል ዊክ ፕሪፈራንስ ነው። ስለዚህ x greater than or equal to y ካልን ግን ይሄ ማለታችን ኢንዲፈረንት ነው ማለታችን አይደለም። ፕሪፈራንሳችን ኢንዲፈረንት ነው ማለት አይደለም። we conclude that x is greater than y x ከy ይበልጣል ይሄን እናውቃለን፣ ግን እኩል ላይሆን ይችላል። ስለዚህ ይሄ ከስትሪክት ፕሪፈራንስ እና የኢንዲፈረንስ ፕሪፈራንስ ልዩነት ነው ማለት ነው። This just say that the consumer think that x at least good as y x ቢያንስ ከy የተሻለ ነው የሚል and it is not indifferent between the two bundles ምክንያቱም x greater than or equals to y greater than or equals to x ማለት weakly preferred አደረግን ማለት ነው። she thinks that x strictly better than y x ከy የተሻለች ልትሆን ትችላለች፣ strictly better than ልትሆን ትችላለች ማለት ነው። the concept of utility ማለት ምን ማለት ነው? the concept of utility
economists use that the term utility to decide the satisfaction or the pleasure deriving from consumption of good and service። እንግዲህ ዩቲሊቲ ማለት ምን ማለት ነው የሚለን ያንን ያገኘነውን ጉድ ሳቲስፋክሽኑን የምናገኘው እርካታ ከጉድ ወይም ከሰርቪስ ካገኘነው ሰርቪስ ካገኘነው ጉድ የምናገኘው እርካታ ምን እንለዋለን? ያንን ሰርቪስ the consumption from good and service የምናገኘው ምን ማለት ነው? ምን እንለዋለን? ያ ምን እንለዋለን? ዩቲሊቲ እንለዋለን ማለት ነው። እርካታ ወይም ዩቲሊቲ እንለዋለን። ሳቲስፋክሽን the satisfaction from good and service የምናገኘው ዩቲሊቲ እንለዋለን ማለት ነው። in other word utility is the power of product satisfy of human wants። እንግዲህ ዩቲሊቲ ማለት የፕሮዳክቱ ፓወር ነው። ከፕሮዳክቱ የምናገኘው ፓወር ነው። ያ ፓወር እኛ እንዴት አድርገን ዩቲሊቲያችንን ሳቲስፋይ የሚያደርግልን የፕሮዳክቱ ፓወር ምን እንለዋለን? ዩቲሊቲ እንለዋለን። the power of the product ይባላል። ዩቲሊቲ ማለት the power of the product give any two combination of bundle x y the consumer definitely want the x bundle than y bundle if the only the utility of x is better than the utility of y። እንግዲህ ወይን ኤክስ እና ዋይ የተባለ በንድል ቢሰጠን ኮንሱመሩ በንድል ኤክስን ሊመርጥ የሚችል ኤክስ ቤተር ዛን ዩቲሊቲ ኦፍ ዋይ። እንግዲህ የኤክስ ዩቲሊቲ የኤክስ ሳቲስፋክሽን ከዋይ ሲበልጥልን ነው ማለት ነው። ያ ኮንሱመር ኤክስ በንድልን ከዋይ በንድል መረጠ የምንለው ማለት ነው። ኤክስ በንድልን ከዋይ በንድል መረጠ የምንለው ማለት ነው። ኢምፖርታንት ቱ ብሪፍ ማይንድ ኦፍ ዘ ፎሎዊንግ ፖይንትስ ይላል። ዩቲሊቲ ኤንድ ዩዝፉልነስ አር ኖት ሲኖኒም። እንግዲህ ዩዝፉልነስ ኤንድ ዩቲሊቲ አር ኖት ሲኖኒም። ዩዝፉልነስ እና ዩቲሊቲ ማለት ሲኖኒም አይደሉም ነው የሚለን። ፎር ኤግዛምፕል ፔንቲንግ ሜይ ቢ ፒሶስ ሜይ ቢ ዩዝፉል ፋንክሽን በት ኦፈር ጌት ዩቲሊቲ አን አርት ሎ። እንግዲህ እነዚህ ዩቲሊቲ እና ዩዝፉልነስ አንድ አይደሉም። ዩዝፉልነስ ኢዝ ዘ ፕሮዲዩሲንግ ኦፍ ኤ ሰርተን ዌዘር ዘ ዩቲሊቲ ኢዝ ኮንሱመር ሰርተን። እንግዲህ ፕሮዳክት ሴንተር ነው። ዩዝፉልነስ ማለት ፕሮዳክቱ ጠቃሚ ነው አይደለም የሚለውን ነው። ዩቲሊቲ ካል ነገር ኮንሱመር ሴንተር ነው። ኮንሱመር በዛ ባገኙት ዩቲሊቲ ሳቲስፋይ ሆነዋል አይደለም የሚለውን የምናይበት ነው። በዚህ ምክንያት ዩቲሊቲ እና ዩዝፉልነስ ምንም የማይገናኙ ወርዶች ናቸው ማለት ነው። they are not synonym ናቸው ማለት ነው። ዩቲሊቲ is a subjective utility is a subjective the utility producing will vary from person to person። እንግዲህ ዩቲሊቲ ፕሮዲውስድ የሚደረገው ከሰው ከፐርሰን ፐርሰን ይለያያል ማለት ነው። እኔ የማገኘው ዩቲሊቲ አንተ የምታገኘው ሳቲስፋክሽን ኮንሱሞችን ጉድ በምናደርግበት ወቅት ያ ይለያያል ማለት ነው። ይሄ ምን ያደርጋል? ዩቲሊቲ ሳብጀክቲቭ የሚለውን ዛት ሚንስ ይላል the utility of the two individuals driven from the consuming the same level of product may not be the same። እንግዲህ አንድ የተለያዩ ሰዎች ከተመሳሳይ ፕሮዳክቶችን ኮንሱም በሚያደርጉበት ጊዜ በሚመገቡበት ጊዜ በሚጠቀሙበት ጊዜ የሚያገኙት ሌቭል ኦፍ ሳቲስፋክሽናቸው ተመሳሳይ አይደለም ነው የሚለን። በዚህ ምክንያት ዩቲሊቲ ሳብጀክቲቭ ነው ማለት ነው። ፎር ኤግዛምፕል ኖ ነን ስሞኪንግ ዱ ኖት ሃቭ ድራይቭ ኤኒ ዩቲሊቲ ፍሮም ሲጋሬት። የማያጨሱ ሰዎች ከሲጋራ ምንም ሳቲስፋክሽን አያገኙም ማለት ነው። ከሲጋራ ምንም ሳቲስፋክሽን አያገኙም ማለት ነው። utility can be different at different place and at different time። utility can be different at different place and at different time። እንግዲህ ዩቲሊቲ ምንድነው? በተለያየ ቦታ different at different time ነው ማለት ነው። for example the utility that we get from drinking coffee early morning and different from utility we getting during lunch። እንግዲህ ጠዋት ስንጠጣ የምናገኘው ቡና ስንጠጣ ጠዋት ላይ ቁርስ ላይ የምናገኘው ሳቲስፋክሽን ዩቲሊቲ ሳቲስፋክሽን እና ከሰዓት ላይ የምናገኘው ቡና ስንጠጣ ዩቲሊቲ ሳቲስፋክሽን ምንድነው? ዲፈረንት ነው ማለት ነው። ይሄ ምን ያሳያል ማለት ነው? ዳይናሚክ ኦፍ ዩቲሊቲ ዳይናሚክ መሆኑን ከአንድ ሰው ላይ በተለየ ሰዓት በተለየ ጊዜ በተመሳሳይ ቦታ በተመሳሳይ ኮሞዲቲ ላይ ዩቲሊቲ ዲፈረንት መሆኑ ይሄ ዳይናሚክ ሲቲውን ኦፍ ዩቲሊቲን ያሳያል ማለት ነው። አፕሮች ኤንድ ሜዠርመንት ኦፍ ዩቲሊቲ approach and measurement of utility. There are two major approaches to measure and compare consumers utility a cardinalist and ordinalist approach። እንግዲህ ዩቲሊቲን ሜጀር ለማድረግ ዩቲሊቲን ለመለካት ምንድነው ሁለት ቲዎሪዎች አሉ ይለናል፣ ወይም ሁለት አፕሮቾች አሉ። ማንና ማን? ካርዲናሊስት ቲዎሪ ኤንድ ኦርዲናሊስት አፕሮች የምንላቸው ማለት ነው። ዘ ካርዲናሊስት ስኩል ፖስት ዛ ዩቲሊቲ ቢ
measured objectively እንግዲህ እነዚህ ካርዲናልስ ስኩል ፖስቱድ ዛት ዩቲሊቲ ካን ቢ ሜዠርድ ኦብጀክቲቭሊ አኮርዲንግ ቱ ordinalist school utility is not measurable cardinal number rather than consumer can be ranking or ordering utility driven from different goods and services እንግዲህ እነዚህ ካርዲናሊስቶች ዩቲሊቲ ምንድነው ሜዠሬብል ነው ይላሉ። እነዚህ ካርዲናሊስት ቲዮሪ ወይም ካርዲናሊስት አፕሮች የምንላቸው ዩቲሊቲ ካን ቢ ሜዠርድ ዩቲሊቲ ሜዠር ማድረግ እንችላለን ይላሉ። ከእያንዳንዱ የምናገኘው ዩቲሊቲ 1 2 3 ብለን ሜዠር ማድረግ እንችላለን። ደግሞ እነዚህ ኦርዲናሊስቶች ደግሞ ዩቲሊቲን ሜዠር ማድረግ አንችልም፣ ራንክ ግድ ልናደርገው እንችላለን፣ ደረጃ ልንሰጠው እንችላለን እንጂ ይሄንኛው ጉድ ከዚህኛው ይሻላል ብለን ልንል እንችላለን እንጂ 1 2 3 ብለን በቁጥር ባይናሪ ናምበር ይሄ ዩቲሊቲ ምንድን ሜዠሬብል አይሆንም ይላሉ እነዚህ ኦርዲናሊስቶች። ራንክድ ነው ሊሆን የሚችለው ነው የሚለው። ካርዲናሊስቶች ግን ሜዠሬብል ይሆናል ብለው እንትን ይላሉ ማለት ነው። ከዛ እዚህ ጋር ደግሞ ካርዲናሊስቶችን በሰፊው እናያለን። ዘ ካርዲናሊስት ዩቲሊቲ ቲዮሪ የሚለው ማለት ነው። አኮርዲንግ ቱ ዘ ካርዲናሊስት ዩቲሊቲ ቲዮሪ ዩቲሊቲ ሜዠሬብል ባይ arbitrary utility of measurement called utility if that form of 1 2 3 each etc እንግዲህ አኮርዲንግ ቱ ካርዲናሊስት ዩቲሊቲ ቲዮሪ ዩቲሊቲ ካን ቢ ሜዠሬብል ብለው ያስባሉ ማለት ነው። ዩቲሊቲ ይለካል ብለው ነው የሚያስቡ። ደግሞ ያ የሚለካበት መንገድ ምን ይባላል ነው የሚለው ዩቲሊስ አኮርዲንግ ቱ ካርዲናሊስት ዩቲሊቲ ካን ሜዠሬብል ኢን አርቢትራሪ ዩቲሊቲ ኦፍ ሜዠር ኮልድ ዩቲል ይባላል። የሚለኩበት መንገድ ምን ይባላል? ዩቲል ይባላል። 1 2 3 ብለን በቁጥር እንለካለን የምናገኘውን ሳቲስፋክሽን ብለው ያምናሉ እነዚህ ካርዲናሊስት ቲዮሪዎች ማለት ነው። ፎር ኤግዛምፕል ዊ ሜይ ሴይ ዘ ኮንሰምፕሽን ኦፍ ኦሬንጅ ጊቭን ቤለን 10 ዩኒትስ ኤንድ ባናና ጊቭን 8 ዩኒትስ እንግዲህ ብሌን ዊ ሜይ ሴይ ዛት ዘ ኮንሰምፕሽን ኦፍ ኦሬንጅ ጊቭን ብሌን ለብሌን 10 ዩኒት ኦፍ ኦሬንጅ እና 8 ዩኒት ኦፍ ባናና ተሰጣት ኤንድ ሶ ኦን እንደዚህ እያደረግን እንለካዋለን። ያገኘነውን 10 11 እያልን ሳቲስፋክሽኑን እናገኛለን ማለት ነው። ቢሊየን እያልን እናገኛለን ማለት ነው። ፎር ዚስ ዊ ካን አረስት ዛት ቢሊየን ጌት ሞር ሳቲስፋክሽን ፍሮም ኦሬንጅ ዛን ፍሮም ባናና እንግዲህ ብሌን ከብርቱካን ይልቅ አሁን እዚህ በቁጥር ነው የለካ ነው። 10 ባናና ስላገኘች ከ10 ኦሬንጅ ስላገኘች ከ8 ባናና ይልቅ ምንድነው ከ10 ኦሬንጅ የምታገኘው ሳቲስፋክሽን ይበልጣል ብሎ እነዚህ ዩቲሊቲ ካርዲናል ዩቲሊቲ ቲዮሪዎች ይደመድማሉ ማለት ነው። አሳምፕሽንስ ኦፍ ካርዲናል ዩቲሊቲ ቲዮሪ እዚህ ጋር አሳምፕሽንስ አስቀምጠዋል። እነዚህ ካርዲናል ዩቲሊቲ ቲዮሪ የምንላቸው አሳምፕሽንስ አስቀምጠውልናል። ዘ ካርዲናሊስት አፕሮች ኢዝ ቤዝድ ኦን ዘ ፎሎዊንግ ሜጀር አሳምፕሽን ይላል። ራሽናሊቲ ኦፍ ዘ ኮንሱመር ዊል ቢ ራሽናል ነው ብለው ያስባሉ እነዚህ ካርዲናሊስት ቲዮሪ ማለት ነው። ዘይ ሜይ ኦብጀክቲቭ ዛት ዘ ኮንሱመር ማክሲማይዝ ሂር ኦር ሳቲስፋክሽን ኢን ኤ ጊቭን ሄር ሊሚትድ በጀት ኢንካም እንግዲህ በሊሚትድ በጀት ኢንካም በሰጣቸው በጀት ኢንካም ባላቸው ኢንካም የኮንሱመሮች ዋና አላማ ኦብጀክቲቫቸው ምንድነው ብለው ያስባሉ? ዩቲሊቲያቸውን ማክሲማይዝድ ማድረግ ነው ብለው ያስባሉ እነዚህ ካርዲናሊስት ቲዮሪዎች ማለት ነው። ኢን ኦርደር ቱ ማክሲማይዝ ሄር ኦር ሳቲስፋክሽን ዘ ኮንሱመር ሃዝ ቢ ራሽናል ሳቲስፋክሽናቸውን ማክሲማይዝ ለማድረግ ኮንሱመሮች ምን መሆን አለባቸው ነው የሚለው ራሽናል ዘ ኮንሱመር ሃዝ ቱ ቢ ራሽናል ናቸው ማለት ነው። ዩቲሊቲ ኢዝ ካርዲናሊ ሜዠሬብል ዩቲሊቲ ምንድነው ብለው ያስባሉ? ሜዠሬብል ነው ብለው ያስባሉ። አኮርዲንግ ቱ ካርዲናሊስት አፕሮች ዘ ዩቲሊቲ ኦር ዘ ሳቲስፋክሽን ኦፍ ኮሞዲቲ ኢዝ ሜዠሬብል ዩቲሊቲ ሜዠርድ ኢን ዘ ሳብጀክቲቭ ዩኒት ኮልድ ዩቲሊ እንግዲህ እነዚህ ካርዲናል ዩቲሊቲ ካርዲናሊ ሜዠሬብል ነው ብለው ያስባሉ። ዩቲሊቲ ኢዝ ካርዲናሊ ሜዠሬብል አኮርዲንግ ቱ ካርዲናል አፕሮች ሳቲስፋክሽናችንን ከእያንዳንዱ ኮሞዲቲ የምናገኘውን ሳቲስፋክሽን ሜዘር ማድረግ እንችላለን። ያም ሜጀር የምናደርግበት መንገድ ምን ይባላል ነው የሚለው ዩቲል ይባላል ዩቲልስ ይባላል ነው የሚለን። ኮንስታንት ማርጂናል ዩቲሊቲ ኦፍ መኒ አለ ብለው ያምናሉ አሳምፕሽናቸው ላይ ኮንስታንት ማርጂናል ዩቲሊቲ ኦፍ መኒ ኢን ኤ ጊቭን ዩኒት ኦፍ መኒ ድሪቨን አት ዘ ሰም ቫልዩ አት ኤኒ ታይም ኦፍ ፕሌስ ኢት ቱ ቢ ስፔንት ኤ ፐርሰን አት ዘ ስታርት ኦፍ መንዝ ዌር ሪሲቭድ
monthly salary given equal value 1 ብር within may given after 3 weeks እንግዲህ አንድ ሰው ተመሳሳይ ገንዘብ ሲያገኝ ያ ኮንስታንት ነው። የማርጂናል ዩቲሊቲ ኦፍ መኒ አዲሽናል የምታገኘው መኒ ምንድነው? ኮንስታንት ነው። መኒ ላይ ያለው ዩቲሊቲ የምታገኘው ሳቲስፋክሽን ኮንስታንት ነው ብለው ያስባሉ ማለት ነው። ይሄ አንድ አሳፕሽናቸው ነው። ዲሚኒሽንግ ማርጂናል ዩቲሊቲ ዘ ዩቲሊቲ ድሪቨን ፍሮም ኢች ሰክሰሲቭ ዩኒት ኦፍ ኮሞዲቲ in other word marginal utility of a commodity diminishing as the consumer acquiring large quantity of it እንግዲህ diminishing marginal utility ማለት ማርጂናል ዩቲሊቲያችን እየጨመረ በሄደ ቁጥር የምናገኘው ሳቲስፋክሽን እየቀነሰ ይሄዳል። ሞር ኮንሱም ጉዴክስ አሁን ጉዴክስ እየተጠቀምን ካለን ብዙ ጉዴክስ ባናና የሚባል ጉድ ኮንሱም እያደረግን ከሆነ ሞር ባናና በተመገብን ቁጥር የምናገኘው ከእያንዳንዱ ከማርጂናል ከአዲሽናሉ የምናገኘው ሳቲስፋክሽን እየቀነሰ ይሄዳል ማለት ነው። ዘ ቶታል ዩቲሊቲ ኢን ኤ ባስኬት ጉድ ዲፔንድ ኦን ዘ ኳንቲቲ of the individual commodity. If n commodity of bundle within quantity 1 to up to n, the total utility is given as እንግዲህ ቶታል ዩቲሊቲያችንን ያንዳንዱ ከምናገኘው ደምረን የምናገኘው ይሆናል። ከጉዴክስ x1 x2 x3 የወሰነውን ኮሞዲቲ ሰብስበን ቶታል ዩቲሊቲያችንን ባስኬት ኦፍ ጉድ ሁሉንም የተመዘገበውን ጉድ ደምረን እናገኛለን ማለት ነው። ቶታል ዩቲሊቲያችንን አንድ ሀሳብሽናቸው ነው። ቶታል ዩቲሊቲ ኤንድ ማርጂናል ዩቲሊቲ። ቶታል ዩቲሊቲ ማለት ምንድነው? ማርጂናል ዩቲሊቲ ማለት ምንድነው የሚለውን ደግሞ እዚህ ጋር እናያለን። ቶታል ዩቲሊቲ is the total satisfaction of consuming getting from consuming the some specific quantity of commodity at a particular time እንግዲህ ተመሳሳይ the some specific quantity of commodity ኮንሱም በምናደርግበት ጊዜ የምናገኘው ቶታል ዩቲሊቲ ይባላል ማለት ነው። ቶታል ሳቲስፋክሽን ኦፍ ኮንሱመር ቶታል ዩቲሊቲ ማለት አጠቃላይ ሳቲስፋክሽናቸው የኮንሱመሮች ሁሉም ኮንሱመር ጉድ አድርገው ያገኙት ቶታል ሳቲስፋክሽን ምን እንለዋለን? ቶታል ዩቲሊቲ እንለዋለን ማለት ነው። ኮንሱመር ኮንሱሚንግ ሞር ኦፍ ጉድ ፐር ታይም ፔሪድ ሂዝ ኦር ሄር ቶታል ዩቲሊቲ እንግዲህ ሰዎች ሞር ኦፍ ጉድ ኮንሱም እያደረጉ በሄዱ ቁጥር ቶታል ዩቲሊቲያቸው ኢንክሪዝ እያደረገ ይሄዳል ማለት ነው። however there is a saturation point of that commodity beyond within a consumer will not be capable enjoying greater satisfaction from it እንግዲህ ሞር ጉዶችን ሳቹሬት እያደረጉ እየተመዘገቡ በሄዱት ግድር ግን ሳቲስፋክሽናቸው ምንድን እያደረገ ይሄዳል? the consumer will be capable enjoying any greater ሳቲስፋክሽናቸው ምንድነው እየቀነሰ ይሄዳል። ሞር ዩቲሊቲ እየተመገቡ በሄዱ ቁጥር ማለት ነው። ሳቲስፋክሽናቸው እየቀነሰ ይሄዳል፣ ግን ቶታል ዩቲሊቲያቸው ደግሞ ኢንክሪዝ እያደረገ ይሄዳል ማለት ነው። ቶታል ዩቲሊቲያቸው ማርጂናል ዩቲሊቲ is extra satisfaction consuming realizing from additionality of product እንግዲህ ይሄንኛው ምንድነው? ቶታል ዩቲሊቲ ካልን ግን ቶታል ሳቲስፋክሽን ነው። ይሄንኛው ማርጂናል ዩቲሊቲ ግን ኤክስትራ ሳቲስፋክሽን አሁን ከአንድ ሙዝ ተመዝግበን ወደ ሁለተኛው ሙዝ ስንበላ የምናገኘውን ሳቲስፋክሽን ነው እንጂ የሁለቱን ሙዝ ሳቲስፋክሽን አይደለም። ያ ከሆነ ቶታል ዩቲሊቲ ነው። ግን አንድ ሙዝ ተመግበን ወደ ሁለተኛው ሙዝ ስንመገብ ከሁለተኛው ሙዝ የምናገኘውን ሳቲስፋክሽን ያ አዲሽናል ይባላል። ከሁለተኛው ሙዝ ተመግበን ወደ ሶስተኛው ሙዝ ስንመገብ የምናገኘው ሳቲስፋክሽን ያ ማርጂናል ዩቲሊቲ ይባላል ማለት ነው። ማርጂናል ዩቲሊቲ ማለት ኤክስትራ አዲሽናል ኤክስትራ ኮንሱመር ሪያላይዚንግ ፍሮም አዲሽናል ዩኒት ኦፍ ፕሮዳክት ከአዲሽናል ዩኒት ኦፍ ፕሮዳክት የምናገኘው ሳቲስፋክሽን ነው ማለት ነው። ኢን አዘር ወርድ ማርጂናል ዩቲሊቲ ኢዝ ቼንጂንግ ቶታል ዩቲሊቲ ሪዛልት ፎር ኮንሳምፕሽን ኦፍ ሞር ዩኒት ኦፍ ፕሮዳክት እንግዲህ ይሄ ቼንጂንግ ቶታል ዩቲሊቲ ከአንዱ ቼንጂንግ ቶታል ዩቲሊቲ ነው። ምክንያቱም ከጉዴክስ ወደ ጉድዋይ ከኤክስ2 ስንሄድ ከጉዴክስ ወደ ኤክስ2 ስንሄድ የምናገኘው ሳቲስፋክሽን ከሆነ ከሁለቱን ቼንጅ ነው ማለት ነው። የቶታል ዩቲሊቲያችን ቼንጅ ነው ማለት ነው። ይሄ ማርጂናል ዩቲሊቲ ማለት ደግሞ ማርጂናል ዩቲሊቲ ኢዝ ግራፊካሊ ዘ ስሎፕ ኦፍ ቶታል ዩቲሊቲ ነው። ማርጂናል ዩቲሊቲ ግራፊካሊ ዘ ስሎፕ ኦፍ ቶታል ዩቲሊቲ ነው። ማቴማቲካሊ ስናስቀምጠው ማርጂናል ዩቲሊቲ ኢዝ ኢኳልስ ቱ ቶታል ዩቲሊቲ ኦቨር ኳንቲቲ አድርገን እናስቀምጣለን ማለት ነው። ኦቨር ኳንቲቲ አድርገን እናስቀምጣለን። ቼንጅን ኳንቲቲ ኦቨር ቼንጅን ቶታል ዩቲሊቲ ማርጂናል ዩቲሊቲ ይሰጠናል ማለት ነው።
where change in total utility is when change in total utility and change in quantity of a product is consumed በምናደርግበት ጊዜ explain the relationship between total utility and marginal utility considering the following hypothetical እሺ ማርጂናል ዩቲሊቲ ዘ ደሪቫቲቭ ኦፍ ቶታል ዩቲሊቲ ነው ካልን ምን ማለታችን ነው? እንግዲህ ቼንጅ ኢን ቶታል ዩቲሊቲ ማርጂናል ዩቲሊቲ ኤምዩ እዚ ኢኳልስ ቱ ምንድነው ነው ያል ቼንጅ ኢን ቶታል ዩቲሊቲ ኦቨር ቼንጅ ኢን ኳንቲቲ ነው ብለናል። ቼንጅ ኢን ኪው ነው ብለናል። ስለዚህ ኳንቲቲያችን ተሰጥቶናል። እዚህ ጋር ቶታሊቲ ተሰጥቶናል። ማርጂናል ዩቲሊቲ ቼንጅን እንዴት እንደሆነ እዚህ ጋር እናያለን። እሺ መጀመሪያው ላይ ምንም የለም። ከ0 ወደ 10 ስንሄድ ምንም ቼንጅ ስለማይኖር እዚህ ጋር ዳሽ ብለን እናልፋለን። ከዛ ቼንጅን ቶታል ዩቲሊቲ ኦቨር ቼንጅን ኳንቲቲ ነው ተብሏል። ከ10 ሲቀነስ 10 ከ18 ሲቀነስ 10 እናደርጋለን። ስንት ይመጣል ማለት ነው? እዚህ ዘንዳ መጀመሪያ ሶሪ እሺ ቶታል እሺ ማርጂናል ዩቲሊቲ እዚ ኢኳልስ ቱ ቼንጅን ቶታል ዩቲሊቲ ኦቨር ቼንጅን ኪው ነው ብለናል። ስለዚህ ዘንዳ ኳንቲቲያችን ተሰጥቶናል። ዘንዳ ቶታል ዩቲሊቲያችን ተሰጥቶናል። ዘንዳ ማርጂናል ዩቲሊቲያችንን እንዴት እንደሰራ ነው እናያለን ማለት ነው። እሺ ከ0 ይሄ አለ እዚህ ጋር ዳሽ ብለን እናልፋለን። ከዛ ከ0 ወደ 10 ስንመጣ ከ0 ሲቀነስ ከ10 ላይ 0 ስንቀንስ 10 ነው። ከአንድ ላይ 0 ስንቀንስ 1 ነው። ስለዚህ ማርጂናል ዩቲሊቲያችን አዲሽናል ያገኘ ነው ከ0 ወደ 10 ስለሄን 10 አዲሽናል ተጠቅመናል ማለት ነው። እሺ ቶታል ዩቲሊቲያችን አሁን ደግሞ ከ10 ወደ 18 ሲሄድ ከ18 ላይ 10 ስንቀንስ ስንት እናገኛለን? 8 ከአንድ ላይ ከሁለት ላይ 1 ስንቀንስ ደግሞ ስንት እናገኛለን? 1 ሲካፈል ለ8 ስንት ነው ማለት ነው? መልሳችን 8። ልክ እንደዚህ እያልን ኳንቲቲ ኪው1 ማይነስ ኪው2 ቶታሊቲ 1 ማይነስ ቶታሊቲ 2 ያን ቼንጅኑን እየፈለግን እንሰራለን ማለት ነው። አሁንም በተመሳሳይ ብንሄድ ከዚህ ከ18 ላይ 24ን ስንቀንስ 6 እናገኛለን። ከ3 ላይ 2 ስንቀንስ ስንት እናገኛለን? 1 እናገኛለን። 1 ሲካፈል 6 ሲካፈል ለ1 ስንት ይሆናል? 6 ይሆናል ማለት ነው። ልክ እንደዚህ አሁንም ከ28 ላይ 24 ስንቀንስ ስንት ይሆናል? 4 እናገኛለን። ከ4 ላይ 3 ስንቀንስ ስንት እናገኛለን? 1 እናገኛለን። 4 ሲካፈል ለ1 4። ልክ እንደዚህ ያለ እስከ መጨረሻ ይሰራል ማለት ነው። ስለዚህ ቶታል ማርጂናል ዩቲሊቲያችን ማለት ቼንጅን ቶታል ዩቲሊቲ ኦቨር ቼንጅን ኳንቲቲ ነው ማለት ነው። ዘ ቶታል ዩቲሊቲ ፈርስት ኢንክሪዝ እንግዲህ ቶታል ዩቲሊቲያችን ፈርስት ኢንክሪዝ እያደረገ ነው የሚሄድ ሪች ዘ ማክሲመም ዌን ኮንሱመር ኮንሱሚንግ 6 ዩኒትስ ኤንድ ዲክላይን ዘ ኢኩሊብሪየም ኮንሱምድ ኢንክሪዝ ይላል። እንግዲህ ኮንሳምፕሽናችን ኢንክሪዝ እያደረገ በሄደ ቁጥር የምናገኘው አዲሽናል ማርጂናል ዩቲሊቲያችን ምን እያደረገ ነው? ዲክሪዝ እያደረገ ይሄዳል ማለት ነው። ኦን ዘ አዘር ሃንድ ማርጂናል ዩቲሊቲ ኮሞዲቲስ ዲክላይን ኢቭን ቢካሚንግ ዜሮ ኤንድ ኔጌቲቭ ኳንቲቲ ኮንሱምድ ኢዝ ኢንክሪዝ። እንግዲህ ኮንሱም የምናደርገው ኳንቲቲ እየጨመረ በሄደ ቁጥር ማርጂናል ዩቲሊቲያችን እየቀነሰ ወደ ዜሮ ከዛም ኔጌቲቭ ይገባል ነው የሚለን። ዜሮ አልፎ ኔጌቲቭ ይገባል ማርጂናል ዩቲሊቲያችን ነው የሚለን። ማርጂናል ዩቲሊቲያችን ግራፊካሊ እዚህ ጋር እንደዚህ ያሳየዋል። ግራፊካሊ ይሄ የቶታል ዩቲሊቲ ከርቭ ነው። ቶታል ዩቲሊቲ ከርቭ ነው። እዚህ ጋር ይሄ የቶታል ዩቲሊቲ ከርቭ ነው። ቶታል ዩቲሊቲያችን እንደዚህ ነው የሚሳለው። ከዛ ቶታል ዩቲሊቲያችን እየጨመረ በሄደ ቁጥር እዚህ ጋር እንደምናየው ማርጂናል ዩቲሊቲያችን ከታች ወደ ላይ ነው። ማርጂናል ዩቲሊቲያችን እየቀነሰ ነው የሚሄድ ማለት ነው። ማርጂናል ዩቲሊቲያችን እየቀነሰ ነው የሚሄድ። ሞር ኮንሱም እያደረግን በሄድን ቁጥር ማርጂናል ዩቲሊቲ ኢቭን ኔጌቲቭ ሁላ ይገባል ማለት ነው። እነዚህ የማርጂናል ዩቲሊቲ እና የቶታል ዩቲሊቲ ከርብ ነው ማለት ነው። እዚህ ጋር ምን ይለናል? when total utility is increase total utility increase ሲያደርግ marginal utility is positive when total utility is maximized marginal utility is zero። እንግዲህ total utilityያችን maximized ከሆነ ማርጂናል ዩቲሊቲያችን ምንድነው የሚሆነው?
ዜሮ ይሆናል ማለት ነው። ቶታል ዩቲሊቲያችን ኢንክሪዝ ካደረገ ማርጂናል ዩቲሊቲያችን ፖዚቲቭ ነው። ቶታል ዩቲሊቲያችን ደግሞ ዲክሪዝ እያደረገ በሄደ ቁጥር ማርጂናል ዩቲሊቲያችን ምን ይሆናል ማለት ነው? ኔጌቲቭ ይገባል ማለት ነው። ኔጌቲቭ ይገባል ማለት ነው። ሎው ኦፍ ዲሚኒሺንግ ማርጂናል ዩቲሊቲ the law of diminishing marginal utility states that the quantity consumed of a commodity is increased per unit time. The utility driven from each successive unit is decrease. The consumption of all other consumption commodity remain constant ነው የሚለን። እንግዲህ ምንድነው የሚለን ይሄ the law of diminishing marginal utility the law of diminishing marginal utility states that the quantity consumed increase per unit time. The utility driven from each successive unit is decrease. Consumption of all other commodities remain constant. The consumption of all other commodities ኮንስታንት ሆኖ አንድን ፕሮዳክት ሞር ኮንሱም እያደረግ ነው ኮንሳፕሽናችን አንድ ፕሮዳክት ላይ በጣም እየጨመረ ሲሄድ አሁን የሆነ ሙዝን ብዙ ጊዜ ለተደጋጋሚ ወዲያው ብዙ ሙዞች እየተመገብን በሄድን ቁጥር አንደኛው ሙዝ ተመግበን አንደኛው ሙዝ የምናገኘው ተጨማሪ ሳቲስፋክሽን እየቀነሰ ነው የሚሄድ። ከአንደኛው ወደ ሁለተኛው ሙዝ ስንበላ ከሁለተኛው ወደ ሶስተኛው ከሶስተኛው ወደ አራተኛው ሙዝ እየበላን በምንሄድበት ጊዜ የምናገኘው ሳቲስፋክሽን እየቀነሰ ነው የሚሄድ ነው የሚለን እየቀነሰ ነው የሚሄድ። in other words extra satisfaction that consumers driven from decline his or her consuming more and more product in a given period of time። እንግዲህ ምን ማለት ነው የሚለን አንድ ሰው የሚያገኘው ኤክስትራ ሳቲስፋክሽን ወይም ተጨማሪ እርካታ ተጨማሪ ሳቲስፋክሽን ኮንሱመሩ ዲክላይን እያደረገ ይሄዳል። ሞር ጉድ አንድን ጉድ ሞር ኤንድ ሞር ፕሮዳክት እየተጠቀመ በሄደ ቁጥር የሙዝ ብዙ ሙዞች እየበላ በሄደ ቁጥር አንድ ሰው ከእያንዳንዱ ሙዝ ከሚጨምረው ሙዝ የሚያገኘው ሳቲስፋክሽን እየቀነሰ ይሄዳል ነው የሚለን። this gives the sense of the first banana person consuming give him more marginal utility than the second ይላል። the second banana gives him or higher marginal utility than the third። እንግዲህ ምንድነው የሚለን አንድ የመጀመሪያው ሙዝ ከሁለተኛው ሙዝ ምንድነው የተሻለ ማርጂናል ዩቲሊቲ ያለው አዲሽናል ሳቲስፋክሽን ያለው ከሁለተኛው ሙዝ ከሶስተኛው ሙዝ ደግሞ ሁለተኛው ሙዝ የተሻለ አዲሽናል ሳቲስፋክሽን አለው። ስለዚህ ምንድነው ነው የሚለን እየጨመርን በሆነ ቁጥር አሁን ደግሞ አራተኛ ብንበላ ከአራተኛው ካገኘነው ሳቲስፋክሽን ይልቅ ሶስተኛው ላይ ያገኘነው ሳቲስፋክሽን ይበልጣል። እንደዚህ እያለ ከአምስተኛ ደግሞ ብንበላ ከአምስተኛው ይልቅ አራተኛው ላይ ያገኘነው ሳቲስፋክሽን ይበልጣል። ስለዚህ ማርጂናል ዩቲሊቲያችን ወይም ኤክስትራ ሳቲስፋክሽናችን እየቀነሰ ነው የሚሄደው ማለት ነው። ዲክላይን እያደረገ ይሄዳል ማለት ነው። ዲክላይን እያደረገ ይሄዳል ማለት ነው። the law of diminishing marginal utility based on the following assumption ይላል። እነዚህ አሳፕሽን ናቸው የዲሚኒሽንግ ማርጂናል ዩቲሊቲ። the consumer is rational ኮንሱመር ራሽናል ነው። ምንድነው የኮንሱመሮች አላማ ምንድነው ዩቲሊቲ ማክሲማይዜሽን ነው ማለት ነው። ኮንሱመር ቢ ራሽናል ከተባለ ዋና አላማው የኮንሱመሩ ወይም የተጠቃሚው ምንድነው ማለት ነው ዩቲሊቲውን ማክሲማይዝ ማድረግ ነው ማለት ነው። the consumer consuming identical or homogeneous product አይደንቲካል ወይም ሆሞጂነስ መሆን አለባቸው ፕሮዳክቶች the commodity to be consumed similar quantity color and design ተመሳሳይ መሆን አለበት። ሙዝ ከሆነ አሁን እየበላ ያለ እዛው ሙዝን ነው የሙዝን ማርጂናል ዩቲሊቲ ነው የምንለካለት ሙዝ ነው መብላት ያለበት ያን ነው አይደንቲካል ሆሞጂኒየስ መሆን አለበት የሚለው ተመሳሳይ መሆን አለበት። there is no time gap between the consumption of goods እንግዲህ ኮሞዲቲዎችን ኮንሱም በምናደርግበት ጊዜ ታይም ጋፕ መሆን የለብንም። አንደኛው ሙዝ እንደጨረስ ቀጥታ ሁለተኛው ከሁለተኛው ሙዝ እንደጨረስ ቀጥታ ወደ ሶስተኛው እንደዚህ እያደረግን ነው የምንመገባቸው። በዛ ወቅት ዩቲሊቲያችን ዲሚኒሽ ያደርጋል ነው የሚለን። the consumer taste preference remain unchanged consumer taste and preference remain unchanged መሆን አለበት ይላል። እና እነዚህ የምንድናቸው ማለት ነው law of diminishing marginal utility አሳፕሽኖች ናቸው ማለት ነው። አሳፕሽኖች ናቸው። እዚህ ጋር ደግሞ ኢኩዊሊብሪየም ኦፍ ኮንሱመርስ የሚለውን እናያለን። ኢኩዊሊብሪየም ኦፍ ኮንሱመርስ the objective of rational consumer is maximizing the total utility ቶታል ዩቲሊቲያችን ራሽናል ፐርሰንት ነው። ፐርሰኑ ራሽናል ፐርሰንት ኦብጀክቲቭ አላማው ምንድነው የሱን እርካታ መጠኑን ወይም ሳቲስፋክሽኑን ምን ማድረግ ነው ማክሲማይዝ ማድረግ ነው። ቶታል ዩቲሊቲውን ማክሲማይዝ ማድረግ ነው። as long as additional unit of consumed bring positive marginal utility the consumer want to consuming more than the product because of total utility increase እንግዲህ ይሄ ኮንሱመሩ ኮንሱም ብሪንግ ፖዚቲቭ ማርጂናል ዩቲሊቲ እየሰጠው ከሄደ ኮንሱመሩ ምንድነው ሞር ኦፍ ፕሮዳክት ኮንሱም ማድረግ ይፈልጋል ነው የሚለን give his limited income and price of the good and services the consumption of good and service should be consumed as get the maximum total utility እንግዲህ በሊሚትድ ኢንካሙ
ባለው ሊሚትድ ኢንካም የሚያገኛቸውን ጉድ ባለው ፕራይስ ጉድ ኤንድ ሰርቪስ ዋና አላማው የኮንሱመር ምንድን ማድረግ ነው ያን ያለውን ዩቲሊቲ ማክሲማይዝድ ማድረግ ነው የሚለን ማክሲማይዝ ማድረግ ነው የሚለን the case of commodity in the case of one commodity the equilibrium condition of consumer that consuming in a single good x occur when the marginal utility of x equals to market price እንግዲህ ምንድነው ነው የሚለን marginal utility of x እኩል ነው price of x ሲመጣ ምንድነው ነው የሚለን ኢኩሊብሪየም ኮንዲሽን ተፈጠረ እንላለን ነው የሚለን ኢኩሊብሪየም ኮንዲሽን in product a single in case one commodity ከሆነ ነው in case of one commodity ከሆነ ማለት ነው in case of one commodity ከሆነ ነው የሚለን in case of one commodity ከሆነ ነው given function ይዘንዳ እንዴት አድርጎ ድራይቭ እንዳደረገው ፕሩፉን ያሳየናል given function utility function f of x የሚባል ተሰጥቶናል ይለናል the consumer buy commodity x and expenditure will be qpx the consumer maximize a different between his utility and expenditure maximize የሚያደርግ ያለበት በዩቲሊቲው እና በራሱ በኤክስፔንዲቸሩ ነው የሚለን ስለዚህ ምን እናደርጋለን ማክሲማይዝ የሚያደርገው ቶታል ዩቲሊቲ ማይነስ q x ታይምስ px ሲሆን ነው የሚለን px ሲሆን ነው ስለዚህ ኔሰሰሪ ስቴፕ እዛ እዚህ ጋር እንዴት አድርጎ ዴሪቬቲቭ በዴሪቬሽን ነው የሚሰራው ማክሲማይዜሽኑን ምን ያደርጋል አሁን እዚህ እንዲያገኘነውን u እኩል ነው አይደለም u ኦኬ u ማይነስ q x px አይደል ያገኘነው ያንን ምን አደረገ አሁን ሪስፔክት ቱ du qx ዴሪቬት እያደረገልን ነው du qx ዴሪቬት እያደረገልን ነው ከዛ ይሄ ሪስፔክት ቱ du dq ሪስፔክት ዴሪቬት ሲያደርግልን ምን አመጣ እቺ ፕራይስ ሆነች እቺ ማርጂናል ዩቲሊቲ ነች du dqx ማለት ማርጂናል ዩቲሊቲ ነው ስለዚህ እኩል ነው 0 እና ማርጂናል ዩቲሊቲ ኦፍ x እኩል ነው ፕራይስ ኦፍ x አመጣ ማለት ነው ይሄንን ሪስፔክት ቱ du dqx ነው ማለት ነው ዴሪቬት ያደርግልን du ኦቨር dqx ሪስፔክት ዴሪቬት ስናደርገው ይዘንዳ ፕራይስ q ትጠፋለች እዚህ ላይ ፕራይስ ብቻ ትቀርልናለች ይሄ ደግሞ du ኦቨር dqx ማለት ደግሞ ማርጂናል ዩቲሊቲ ነው ስለዚህ ማርጂናል ዩቲሊቲ ኦፍ x እኩል ነው ፕራይስ ኦፍ x ይመጣል ማለት ነው እኩል ነው ፕራይስ ኦፍ x ይመጣልናል ማለት ነው እዚህ ጋር ቀርቧል የማርጂናል ዩቲሊቲ ኦፍ x እንዴት ዲሚኒሽ እያደረገ እንደሚሄድ ማርጂናል ዩቲሊቲያችን መጀመሪያ ሃይ ነበር ከዛ እየቀነሰ ሞር ኮሞዲቲ እያገኘን ቁጥር ማርጂናል ዩቲሊቲያችን እየቀነሰ ነው የሚሄደው ማለት ነው the case of two more commodities እንግዲህ at equilibrium ነው የምንለው በሁለት ኮሞዲቲ in case of two and more than commodity ምንድነው marginal utility of x over price of x እኩል ነው marginal utility of y over price of y አድርገን እንደዚህ ሲሆንልን ነው marginal utility of x over marginal utility of y እኩል ነው price of x over price of y የላም ካለ price of marginal utility of z over price of z እያደረግ ሞር ኮሞዲቲ የሆነ በደ ቁጥር እናገኛለን ማለት ነው ሞር ኮሞዲቲ የሆነ በደ ቁጥር ደግሞ ያንን የዛን ኮሞዲቲ ማርጂናል ዩቲሊቲ ኦቨር ፕራይስ ኦፍ ዛት ኮሞዲቲ እኩል ነው ከፕራይስ ኦፍ ዛናዘር ኮሞዲቲ ኦቨር ማርጂናል ዩቲሊቲ ኦፍ ዛናዘር ኮሞዲቲ ኦቨር ፕራይስ ኦፍ ዛናዘር ኮሞዲቲ እያደረግን የምናገኘው ያ ምን ይባላል እኩል ነው ኢንካም ጋር አድርገን ምንድነው ያ ኮሞዲቲ ምንድነው ማለት ነው የዛ ኢኩሊብሪየም ፖይንት ነው ማለት ነው ኢኩሊብሪየም ፖይንት ነው ማለት ነው እዚህ ጋር ሰርቶልናል በሰንጠረዥ እንደምናየው ሳፖዝ ይላል ሳሮን ሃዝ 7 ብርስ ስፔንት ኦን ቱ ጉድስ ስንት አላት ኢንካሟ ስንት ነው 7 ብር ነው ባናና bread the utility of the price of the banana is 1 ብር and the utility of the price of lot of is 4 bread ደግሞ 4 ነው and the total utility obtained from this consumption is given below እንግዲህ እዚህ ጋር ተሰጥቶና ቶታል ዩቲሊቲያችን ቶታል ዩቲሊቲ ኦፍ ብሬድ እዚህ ጋር አለ ቶታል ዩቲሊቲ ኦፍ ብሬድ አለ ማርጂናል ዩቲሊቲ ኦፍ ብሬድ አለ ማርጂናል ዩቲሊቲ ኦፍ ብሬድ ኦቨር ፕራይስ ኦፍ ብሬድ አለ ኳንቲቲ ተሰጥቶናል እዚህ ዘንዳም ቶታል ዩቲሊቲ አለ ማርጂናል ዩቲሊቲ ኦፍ
ባናና እዛ ጋር ተሰጥቶናል። እዚህ ጋር ብሬድ ማርጂናሊቲ ኦፍ ባናና ኦቨር ፕራይስ ኦፍ ባናና ተሰጥቶናል ማለት ነው። ስለዚህ ዘንዳ ማርጂናሊቲ ኦፍ ባናና ኦቨር ፕራይስ ኦፍ ባናና እኩል የሆኑበትን ቦታ እንፈልጋለን። እዚህ ጋር እንደምናየው የዘንዳ ናቸው። ሁለቱ ኮሞዲቲዎች እኩል የሆኑበትን ቦታ እንፈልጋለን። እዚህ ዘንዳ 3 አለ። ምክንያቱም ኢኩሊብሪየም ተፈጠረ የምንለው ምን ሲሆን ነው ብለናል? ማርጂናል ዩቲሊቲ ኦፍ ዛናዘር ኦቨር ፕራይስ ኦፍ ዛናዘር ኮሞዲቲ ኢን ቱ ኮሞዲቲ በሁለት ኮሞዲቲ ኬዝ ከሆነ ማለት ነው። ይሄንን ነው የምናይ ማለት ነው። እነዚህ ከዚህ ጋር እኩል የሆኑበትን ቦታ እናያለን እና እየተካን ኳንቲቲያቸውን እኩል የመጣልን እንወስዳለን። አሁን ዘንዳ 1 3 አለችን፣ ሁለትም አለችን ይዘንዳ እኩል የሆኑበት እዚህም 3 አለን፣ እዚህ ጋርም 2 አለን። ስለዚህ ዘንዳ እኩል ሆነዋል ማለት ነው። የሎች ፖይንት ላይ እኩል ካልሆኑ ቼክ ማድረግ አይጠበቅብንም። ስለዚህ ቼክ እናደርጋለን ማለት ነው። የትኛው ላይ እንደሚመጣልን ቼክ እናደርጋለን ማለት ነው። አሁን ከ3 ካለበት ይሄንኛው 3 ያለ የት ነው? የዚህኛው 3 በዚህ አድርገን የዘንዳ ነው የምናገኘው። እዚህ ጋር አንድ ላይ እናገኛለን ማለት ነው። የብሬድ ኳንቲቲ ማለት ነው 3ን ስንወስድ የዚህኛው ደግሞ የማርጂናል ዩቲሊቲ ኦፍ ባናና ኦቨር ፕራይስ ኦፍ ባናና ደግሞ 3 ያለ ዘንዳ ስለሆነ እቺኛዋን ኳንቲቲ እንወስዳለን። ስለዚህ ለባናና 3ን ለብሬድ ደግሞ አንድን ወስደን ከኢንካሙ ጋራ ፕራይሳቸውን አባዝተን ስናገኝ እኩል መምጣት አለበት። ስለዚህ ኢንካማችን ስንት ነው? 7 እኩል ነው እንላለን። 7 እኩል ነው። እዚህ የብሬድ ኳንቲቲ በዚህ 3 ላይ እኩል የሆነው ስንት ነው? ይሄ አንድ ናት እዚህ ዘንድ ያለችዋ ማለት ነው። አንድ ፕራይስ ኦፍ ብሬድ ስንት ነው? 4። ይሄ እዚህ ጋር ፕራይስ ኦፍ ብሬድ 4 ነው። ስለዚህ 1 ሲባዛ በ4 ሲደመር ባናና ፕራይስ ኦፍ ባናና ስንት ነው? 1 ብር ነው። ባናና ደግሞ 3 የሆነበት እዚህ ዘንዳ ነው። 3 ላይ ኳንቲቲ 3 ላይ ነው ማለት ነው። ስለዚህ 1 ሲባዛ በ3 1 ሲባዛ በ3 ስለዚህ 1 ሲባዛ በ3 1 ሲባዛ በ4 4 ነው። 1 ሲባዛ በ3 ስንት ነው? 3 ነው። ስለዚህ 3 ሲደመር 1 ስንት ይሰጠናል ማለት ነው? 7። ስለዚህ የት ላይ ነው ኢኩሊብሪየማቸው ማለት ነው? ስለዚህ ሁለትን መሞከር የማያስፈልግም፣ ሁለት ላይ አይመጣም ማለት ነው። ስለዚህ 3 ላይ ነው ማለት ነው። ስለዚህ ስሪን ይችን ኳንቲቲያቸውን እዚህ ያገኘንበትን ቦታ ኳንቲቲያቸውን እንወስዳለን። ስለዚህ የባናና ኳንቲቲ ስንት ነው መሆን ያለበት? 3 የብሬድ ኳንቲቲ ደግሞ 1 መሆን አለበት ማለት ነው። 1 መሆን አለበት። እዚህ ዘንዳ ኢኩሊብሪየም ኤግዚስት ያደርጋል ማለት ነው። ኢኩሊብሪየም ኤግዚስት ያደርጋል ማለት ነው። አይው እዚህ ዘንዳ ሰርቶልናል። በካልኩሌሽን ሰርቶታል። እዚህ ጋር እንደምናየው መጀመሪያ ምን አደረገ? ማርጂናል ዩቲሊቲ ኦፍ ኤክስ ኦቨር ፕራይስ ኦፍ ኤክስ ሲያደርግ ስንት አመጣ? 3 አመጣው። ስለዚህ 3 ያለችበትን ቦታ ቅድም እንዳየነው እዛ ከቴብል ላይ እንደወሰድነው አደረገ። ከዛ በኋላ ይህ ዘንዳ ምን አደረገ? ከኢንካማቸው ጋር እኩል መሆኑን አረጋገጠ። ስለዚህ ኳንቲቲያቸው ማን ነው ማለት ነው? የዚህኛው 3 የዛንኛውን 1 አድርጎ ወሰደ ማለት ነው። ቶታል ዩቲሊቲያቸውንም እዚህ ጋር እንደምናየው ያለበትን ቦታ እነዛ ቁጥሮች ያሉበትን ቦታ ማለት ቶታል ዩቲሊቲያቸውን ከዚህ 3 እዚህ ዘንድ አይደል ያለች የባናናን 14ን ወሰደ። የእንትንን ደግሞ የብሬድን ደግሞ 12ን ወሰደ። ምክንያቱም 3 እዚህ ዘንዳ ስለሆነች ማለት ነው ኢኩሊብሪየም ኤግዚስት ያደረገበት። ስለዚህ የእነዚህን የሁለቱን ቶታል ዩቲሊቲ 12 እና 13 14ን ደምሮ ስንት አመጣልናል? እዚህ ዘንዳ 26 አምጥቶልናል ማለት ነው። ቶታል ዩቲሊቲውን 26 አምጥቶልናል ማለት ነው። እዚህ ጋር 26 አምጥቶልናል ማለት ነው። ሊሚቴሽን ኦፍ ካርዲናል ዩቲሊቲ የካርዲናል ዩቲሊቲ ሊሚቴሽን ወይም ገደቦች ወይም ሊሚቴሽኑ ምንድነው የሚለውን ደግሞ እዚህ ጋር የምናይ ይሆናል። ዘ አብሳምፕሽን ኦፍ ካርዲናል ዩቲሊቲ ኢዝ ዶንትፉል ቢኮዝ ዩቲሊቲ ሜይ ኖት ቢ ኳንቲፋይድ ኤንድ ዩቲሊቲ ካን ኖት ቢ ሜዠረብል አብሶሉትሊ ኦብጀክቲቭሊ። እንግዲህ እነዚህ ካርዲናሊስቶች ዩቲሊቲ ሜዠሬብል ነው የሚለው አሳፕሽናቸው ይወድቅባቸዋል ማለት ነው። ምክንያቱም ዩቲሊቲን 1 2 3 ብለን ሜዠር ስለማያደርገው ማለት ነው። አሳፕሽን ኦፍ ኮንስታንት ማርጂናል ዩቲሊቲ አለ የሚሉትም ይሄም ምንድነው የነሱ አንድ ሊሚቴሽናቸው ነው። ምክንያቱም አዲሽናል መኒ እያገኘንበት ቁጥር ሳቲስፋክሽን ለውጥ የለውም ነው ያሉ እነሱ። ኮንስታንት ማርጂናል ዩቲሊቲ ነው ያለ የመኒ ኮንስታንት ማርጂናል ዩቲሊቲ ነው ያለው ነው ያሉ። ይሄም አንድ የነሱ እሺ። ሁለተኛው ቲዮሪ ደግሞ ዘ ኦርዲናሊስት ዩቲሊቲ ቲዮሪ የሚለውን የምናይ ይሆናል። in this ordinalist approach it is not possible to consumers experience utility various of commodities they consume absolutely like one util 2
2 utils 3 utils but it's possible to experience the utility in relative term። እንግዲህ ምን ማለት ነው? ይሄ እንደሌላው እንደ ካርዲናል ስታፕሮች ይሄንኛው ምን ዩቲሊቲዝ ሜዠረብል ላይክ 1 ዩቲል 2 ዩቲል 3 ዩቲል ብለን ሜዠር ማድረግ አንችልም። ዩቲሊቲን አንድ ዩቲሊቲ ያገኘው 2 ዩቲሊቲ ያገኘው 3 ዩቲል ያገኘው ብለን ምንድነው ሜዠር ማድረግ አንችልም። ይሄን አፕሮች እነዚህ ኦርዲናሊስት አፕሮች ዩቲሊቲ ቲዮሪ ይቃወማሉ ማለት ነው። ራዘር እነሱ ምን ማድረግ ይቻላል ይላሉ፣ ራንክድ ደረጃ መስጠት እንችላለን እንጂ አንድ ዩቲል አገኘው 2 ዩቲል ሳገኘው 3 ዩቲል ሳገኘው ብለን መክፈል አንችልም። ራዘር ራንክድ ዘ ሰርድ ዘ ፈርስት ዘ ሰከንድ ብለን ይሄንኛው ከዚህኛው ይሻላል፣ ይሄ አንደኛ ተመራጭ ነው፣ የሁለተኛ ተመራጭ ነው ብለን ልንል እንችላለን እንጂ አንድ ዩቲል አገኘው 2 ዩቲል አገኘው ብለን ዩቲሊቲያችንን ናምበር ማተር መግለጽ የዩቲል ናምበር መግለጽ አንችልም ነው የሚሉት። ዜርፎር ዘ ኮንሱመር ኒድ ቱ ናው ኖት ናው ስፔሲፊክ ዩቲል ኦፍ ቫሪየስ ኮሞዲቲ ሜክ ሂዝ ቾይስ ይላል። እንግዲህ የኮንሱመር ኖት ኒድ ቱ ናው ስፔሲፊክ ዩቲል እንዲያውቀው አይደለም የሚፈልግ ከቫሪየስ ኮሞዲቲ ቾይስ በሚያደርጉበት ጊዜ ዩቲል ስፔሲፊክ ዩቲል የሚያውቁት የለም። ይሄንኛው ከዚህኛው በዚህን ያህል ቁጥር ይበልጣል ብለው ስፔሲፊክ የሆነ ናምበር አያውቁም፣ ደረጃ ይሰጡታል እንጂ ይሄንኛው ከዚህ ይሻላል እንጂ ይሄን ያህል ይበልጣል ብለው በቁጥር ምንድነው ራንክድ ማድረግ እንጂ 1 ዩቲል ያገኘው 2 ዩቲል ያገኘው ብለው መክፈል አይችሉም ነው የሚለን። ኢን ሳክሰስ ፎር ሂ ኢዝ ኤብል ቱ ራንክ ቫሪየስ ባስኬት ኦፍ ጉድስ አኮርዲንግ ቱ ሳቲስፋክሽን ኢች በንድል ጊቭን ሂም። እንግዲህ እሱ ምን ማድረግ ይቻላል የሚለን ከእያንዳንዱ በንግል የምናገኘውን ሳቲስፋክሽን ቫሪየስ ሳቲስፋክሽን ራንክድ ማድረግ እንችላለን እንጂ ዩቲሊቲውን 1 ዩቲል 2 ዩቲል ብለን መለካት አንችልም። ራዘርዛን ራንክድ ነው ማድረግ የምንችለው፣ ራንክድ ማድረግ እንችላለን የምናገኘውን ሳቲስፋክሽን። ይሄንኛው ከዚህኛው ይሻላል ብለን ይሄንኛው አንደኛ የተሻለ ነው ምናምን ብለን ራንክድ እናደርጋለን እንጂ ይሄንኛው ከዚህ 1 ዩቲል አግኝቻለሁ 2 ዩቲል አግኝቻለሁ ብለን መክፈል አንችልም ይላሉ እነዚህ ኦርዲናሊስት ቲዮሪ ማለት ነው። እንደ ካርዲናሊስት ቲዮሪ እነዚህም ኦርዲናሊስት ቲዮሪዎች የራሳቸውን አሳብሽን በዩቲሊቲ ቲዮሪ ላይ አስቀምጠዋል። ኦርዲናሊስት አፕሮች ቤዝድ ኦን ዘ ፎሎዊንግ አሳብሽን። እንግዲህ የኦርዲናሊስት አፕሮች በእነዚህ አንደኛ ምንድነው ኮንሱመር አር ራሽናል ብለው ያስባሉ። ዘ ማክሲማይዝ ዜር ሳቲስፋክሽን ኦር ዩቲሊቲ ጊቭን ዜር ኢንካም ኤንድ ማርኬት ፕራይስ። እንግዲህ በራሳቸው ባላቸው ኢንካም እና በማርኬቱ ፕራይስ ምንድነው የኮንሱመሩ ዋና ዓላማ ሳቲስፋክሽንን ምን ማድረግ ነው ማክሲማይዝድ ማድረግ ነው ብለው ይወስዳሉ። ዩቲሊቲ ኢዝ አንኦርዲናል ዩቲሊቲ አንኦርዲናል ነው። እነዛ ምንድነው አት ካርዲናሊስት ነው። ካርዲናሊስት ቲዮሪዎች ዩቲሊቲ ዛዝ ካርዲናል ናምበር ነው። እነዚህ ግን ዩቲሊቲ አንኦርዲናል ነው። ዩቲሊቲ ኖት አብሶሉትሊ ካርዲናሊ ሜዠረብል መሆን አይችልም ይላሉ። ኮንሱመርስ አር ሪኳየር ኦንሊ ኦርደር ኦር ራንክድ ዘ ፕሪፈረንስ ፎር ቫሪየስ በንድል ኦፍ ኮሞዲቲ። ራንክድ ወይም ኦርደርድ ሊያደርጉ ይችላሉ እንጂ አብሶሉትሊ ሜዠር አይደረግም። ኦንሊ ራንክድ ወይም ኦርደርድ ነው የሚደረግ የበንድሉን የእያንዳንዱን በንድል ኮሞዲቲ ራንክድ ልናደርግ እንችላለን እንጂ አብሶሉትሊ ሜዠር ማድረግ አንችልም ብለው ያስባሉ። ዲሚኒሽንግ ማርጂናል ሬት ኦፍ ሳብስቲቱሽን አለ ብለው ያስባሉ። ዘ ማርጂናል ሬት ኦፍ ሳብስቲቱሽን ኢን ዘ ሬት at which consumers willing to substitute one commodity to another commodity the total satisfaction remain the same። እንግዲህ the marginal rate of substitution rate at which consumers willing to substitute one commodity to another commodity there is a total satisfaction remains the same። አንድን ኮሞዲቲ በሌላኛ ኮሞዲቲ ኮንሱመር ሳብስቲቲዩት ሲያደርጉ ሲቀይሩ ምንድነው ብለው ያምናሉ እነሱ there is some satisfaction remains the same satisfaction የሚያገኙ ሳቲስፋክሽን the same ነው ብለው አሳብሽን ሰጠዋል። አሳብሽን የሰጡት አሳብሽን ይሄ the rate which one good can be substituted for the another consumer basket of good diminishing the consumer consumes more and more of the good። እንግዲህ ሬቱ ምን እያደረገ ሳብስቲቲዩት የተደረገው ጉድ ሳይሆን ሬቱ ምን እያደረገ ይሄዳል የምናገኘው ሳቲስፋክሽን ሬት ዲሚኒሽ እያደረገ ሞር ጉድ በተጠቀምን ጊዜ እዚህ ጋር ምን ነው ግን እንትን የሚያደርግ ሬቱ ነው። ሳብስቲቲዩት ስናደርግ ዘሰም ሳቲስፋክሽን ነው የምናገኝ፣ ግን ሬቱ ምን እያደረገ ይሄዳል ነው የሚለን ሳብስቲቲዩት የምናደርገው ሬት ዲሚኒሽድ እያደረገ ይሄዳል ነው የሚለን ዘ ቶታል ዩቲሊቲ of a consumer consuming measuring the amount of quantity of all items he or she consuming from his or consumption basket pool
እንግዲህ ቶታል ዩቲሊቲ ኦፍ ዘ ኮንሱመር ሜዠርድ ባይ ዘ አማውንት ኦፍ ኳንቲቲ በአማውንት ኦፍ ኳንቲቲው እሷ ወይም እሱ ኮንሱም በሚያደርገው በአማውንት ኦፍ ኳንቲቲው ባስኬት ቶታል ዩቲሊቲ ይለካል ነው የሚለን። ኮንሱመር ፕሪፈረንስ አር ኮንሲስታንሲ እንግዲህ ኮንሱመር ፕሪፈረንስ ኮንሲስታንሲ ነው ስንል ምን ማለት ነው? ኢፍ ዘር አር ጉድስ ኢፍ ዘር አር ስሪ ጉድስ ኢፍ ዘር አር ስሪ ጉድስ ኮንሱመር ባስኬት ኤክስ ዋይ ዜድ ኢፍ ሂ ፕሪፈር ኤክስ ቱ ዋይ ኤክስን ከዋይ ከመረጠ ዋይን ደግሞ ከዜድ ከመረጠ ዋይ ቱ ዜድ ዘ ኮንሱመር ኤክስፐሪንስድ ቱ ፕሪፌር ኤክስ ቱ ዜድ ስለዚህ ኤክስ ከዜድም ትሻላለች ማለት ነው። ይሄ ምን በመባል ይታወቃል? ዘ ሩል ኦፍ ትራንዚቲቪቲ ሩል ኦፍ ትራንዚቲቪቲ የሚለው ምንድነው? ኤክስን ከዋይ ከመረጥ ዋይን ደግሞ ከዜድ ከመረጥ ኤክስንም ከዜድ እንመርጣለን ማለት ነው። ይሄ ዘ ሩል ኦፍ ትራንዚቲቪቲን ማሟላት አለበት። ኮንሲስታንሲ ከተባለ ግን አት ዘ ሴም ታይም በተመሳሳይ ሰዓት ኤክስ ከዋይ ትሻላለች ብለን በተመሳሳይ ሰዓት ዋይ ደግሞ ከኤክስ ትሻላለች ማለት አንችልም። ይሄ ምንድነው? ኮንሲስታንሲን ያሳያል ማለት ነው። ኤክስ ከዋይ ትሻላለች ካልን በኋላ ዋይም ከኤክስ ትሻላለች አት ዘ ሴም ታይም ማለት አንችልም። ይሄ ትራንዚቲቪቲ ነው። ኮንሲስታንሲ ነው። ትራንዚቲቪቲ ካልን ግን ኤክስ ከዋይ ትሻላለች፣ ዋይ ከዜድ ትሻላለች። ስለዚህ ኤክስ ደግሞ ከዋይ ከዜድ ትሻላለች ማለት ነው። ይሄ ምን ሩል ያሳያል? ትራንዚቲቪቲ ሩል ያሳየናል ማለት ነው። ዘ ኦርዲናል ስቴቲቪቲ አፕሮች ኤክስፔሪየንስድ ዊዝ ኢንዲፈረንስ ከርቭ እንግዲህ ኢንዲፈረንስ ከርቭ ኤክስፔሪየንስ ዳርገዋል ነው የሚለን። ዘ ኦርዲናል ዩቲሊቲ ኦልሶ ናውን አስ ኢንዲፈረንስ ከርቭ በመባል ይታወቃል። እንግዲህ እነዚህ ኦርዲናል ዩቲሊቲ ቲዎሪዎች ደግሞ ካርዲናል ስቶች የፕሪፈረንስ ኮንሱመር ፕሪፈረንስን ለመለካት ማርጂናል ዩቲሊቲ እና ቶታል ዩቲሊቲን እንጠቀሙ። እነዚህ ከኦርዲናል ቲዎሪ ደግሞ ቶታል ዩቲሊቲን ኦርዲናል ቲዎሪ ደግሞ ኮንሱመር ፕሪፈረንስን ለመለካት የተጠቀሙት ምንድነው? ኢንዲፈረንስ ከርቭ አፕሮች እና በሌላ ስሙ ኦርዲናሊስት ቲዎሪ ምን ይባላል ነው የሚለን? ኢንዲፈረንስ ከርቭ አፕሮች በመባል ይጠራል ነው የሚለን። ኢንዲፈረንስ ሴት ከርቭ ኦር ማፕ ይላል። ኢንዲፈረንስ ሴት ከርቭ ማፕ በመባል ሁሉንም ስም መጠቀም እንችላለን። ኢንዲፈረንስ ሴት ኢዝ ስኬጁል ኢዝ ኤ ኮምቢኔሽን ኦፍ ጉድ ዊች ኮንሱመር ኢንዲፈረንስ እንግዲህ ኢንዲፈረንስ ሴት ካል ኢትስ ስኬጁል ነው። ምክንያቱም በታቡላር ነው የሚቀመጥ። ኢንዲፈረንስ ሴት አር ኮምቢኔሽን ኦፍ ጉድስ which are consumer indifferent in it shows the combination of good from which consumer driven the same level of satisfaction እንግዲህ ይሄ ምንድነው የሚያሳይ? it shows the various combination of goods from which consumers driven and the same level of satisfaction in the same level of satisfaction ኮንሱመሮች ድሪቭን ያደረጉትን ኮምቢኔሽን ኦፍ ጉድስ ነው የሚያሳየን ማለት ነው። እና ኢንዲፈረንት ሴት ካል ኢትስ ስኬጁል ነው። ስኬጁል ኦፍ ኮምቢኔሽን ኦፍ ቱ ጉድስ ነው ማለት ነው። እዚህ ጋር እንደምናየው ስኬጁልስ ካል ኢንዲፈረንስ ከርቭ ኢንዲፈረንት ሴት ወይም ስኬጁል ካል ይሄ ነው ማለት ነው። ኢንዲፈረንት ስኬጁል ማለት ኦሬንጅ 1 ባናና 10 ኦሬንጅ 2 ስንጠቀም ባናና 6 ኦሬንጅ 4 ስንጠቀም ባናና 3 ኦሬንጅ 7 ስንጠቀም ባናና 1 እያለ ይሄ ኮምቢኔሽን ኦፍ ቱ ጉድስ ነው ማለት ነው። ኢንዲፈረንት ሴት ማለት ኢንዲፈረንት ሴት ኢንዲፈረንት ከርቭ ካልን ደግሞ ኢንዲፈረንት ከርቭ ማለት ነው which a set of schedule experience of graphically ይሄንኛው ደግሞ ምንድነው? ያንኛው ስኬጁል ነው የሚያሳይ በሰንጠረዥ ነው። ኢትስ ታቡላር ነው። ያንኛው ስኬጁል ወይም ሴት ካል ኢትስ ታቡላር ነው። ይሄንኛው ግን ከርቭ ካልን ግን ኢትስ ግራፊካል it's called an indifference curve which indifferent set schedule experienced in graphically it's called an indifference curve. An indifference curve shows that the different combination of goods which yield of the same utility satisfaction of consumer. An indifferent curve is called indifferent curve is called ኢንዲፈረንት ማለት እንግዲህ ሴት ኦፍ አን ኢንዲፈረንት ከርቭ ማለት ያን ኢንዲፈረንት ከርቭ ጥርቅም ምን ይባላል? ኢንዲፈረንት ማፕ ይባላል። አን ኢንዲፈረንት ከርቭ ሲበዛ ምን ይባላል ነው የሚለን? ኢንዲፈረንት ማፕስ እንለዋለን ነው የሚለን። ኢንዲፈረንት ማፕስ ይህ ዘንዳ እያያችሁት ነው። ይሄንኛው ኢንዲፈረንት ከርቭ ነው። መጀመሪያ አንድ ከርቭ ነበር ያለን። የብዙ ኢንዲፈረንቶች ጥርቅም ምን ይባላል? ኢንዲፈረንት ማፕ በመባል ይታወቃል። ይሄንኛው ኢንዲፈረንት ከርቭ ይሄንኛው ኢንዲፈረንት ማፕ በመባል ይታወቃል ማለት ነው። ኢንዲፈረንት ከርቭ ፕሮፐርቲ ኦፍ ኢንዲፈረንት ከርቭ እንግዲህ የኢንዲፈረንት ከርቭ ፕሮፐርቲዎች ምንድን ናቸው የሚለውን እናያለን። ኢንዲፈረንት ከርቭ ሃቭ
ኔጌቲቭ ስሎፕድ ወይም ዳውንዋርድ ስሎፒንግ ቱ ዘ ራይት ይላል። ኢንዲፈረንት ከርቭ ኢዝ ኔጌቲቭ ስሎፕድ ቢኮዝ ዘ ኮንሳምፕሽን ሌቭል ኦፍ ዋን ኮሞዲቲ ካን ቢ ኢንክሪዝድ ኦንሊ ባይ ሪዲዩሲንግ ዘ ኮንሳምፕሽን ሌቭል ኦፍ አናዘር ኮሞዲቲ። እንግዲህ ይሄ ምንድነው የሚለው ኢንዲፈረንት ከርቭ አር ኔጌቲቭ ስሎፕድ ነው። ኢንዲፈረንት ከርቭ ኔጌቲቭ ስሎፕድ ቢኮዝ ኦፍ ዘ ኮንሳምፕሽን ሌቭል ኮንሳምፕሽን ሌቭላችን ምክንያት ኢንዲፈረንስ ከርቭ ኔጌቲቭ ስሎፕድ ነው። ዋን ኮሞዲቲ ካን ቢ ኢንክሪዝድ ኦንሊ ባይ ሪዲዩሲንግ ዘ ኮንሳምፕሽን ሌቭል ኦፍ አናዘር ኮሞዲቲ። እንግዲህ የአንደኛው ኮሞዲቲ ኢንክሪዝ ሊያደርግ የሚችለው የአንደኛውን ሌቭል ኦፍ ኮንሳምፕሽናችንን ዲክሪዝ ስናደርግ ነው። ስለዚህ ይሄ ምንድነው ነው የሚለን ኔጌቲቭ ስሎፕድ ወይም ዳውንዋርድ ስሎፒንግ ቱ ዘ ራይት አለው ነው የሚለን። ኢን አዘር ወርድ in order to keep the utility consumer constant, the quality of a commodity increased and the quantity of other must be decreased። እንግዲህ የአንደኛውን ኳንቲቲ ኮሞዲቲ ለመጨመር ምክንያቱም ኢንዲፈረንስ ከርቭ ዘ ኮምቢኔሽን ኦፍ ቱ ጉድስ ነው ብለናል። ኤክስ እና ዋይ የሚባል ጉዶች ኮምቢኔሽን ነው። አሁን ቅድም እንዳየው ለምሳሌ ባናና እና ኦሬንጅ የባናናን ጉድ ኳንቲቲ ለመጨመር የሙዝን መቀነስ አለብን። የሙዝን ለመጨመር ደግሞ የባናናን መቀነስ አለብን ማለት ነው። ይሄ ምንን ያመለክታል? ኔጌቲቭ ስሎፕ ወይም ዳውንዋርድ ቱ ዘ ራይት ኦፍ ኢንዲፈረንስ ከርቭ የሚለውን ያመለክትልናል ማለት ነው። ኢንዲፈረንስ ከርቭ ኢዝ ኮንቬክስ ቱ ዘ ኦሪጂን። ኢንዲፈረንስ ከርቭ ኢዝ ኮንቬክስ ቱ ዘ ኦሪጂን ነው። ዚስ ኢምፕላይዝ ዛት ዘ ስሎፕ ኦፍ ኢንዲፈረንስ ከርቭ ኢዝ አብሶሉትሊ ተርም አስ ዌል ሙቭ አሎንግ ዘ ከርቭ ሌፍት ዳውንዋርድ ራይት ይላል። the convexity of indifference curve reflection of diminishing marginal return of substitution። እንግዲህ ምንድነው ነው የሚለን the convexity of indifference curve ምክንያቱ ኮንቬክስ የሆነበት የኢንዲፈረንስ ከርቭ ምክንያቱ diminishing marginal rate of substitution ስላለ ነው የሚለን። diminishing marginal rate of substitution ስላለ ነው የሚለን። this assumption implies that the commodity can be substitute one another at a point of indifference curve but it's not perfectly substitute። እንግዲህ ይሄ አሳፕሽን ኢንዲፈረንስ ከርቭ is convex to the origin አሳፕሽን ምንድነው የሚያሳየን ነው የሚለን አንደኛው ጉድ ከአንደኛው ጉድ ጋራ ምንድን ሳብስቲቲዩት መሆኑን ነው at a point but ይሄ ሳብስቲቲዩት የሚሆነው ኖት ፐርፌክትሊ ፐርፌክት ሳብስቲቲዩሽን አይኖርም ነው የሚለን። ፐርፌክት ሳብስቲቲዩት ይሆናሉ ግን ፐርፌክት ሳብስቲቲዩት አይደሉም ነው የሚለን። an indifferent curve is always preferred to a lower a higher indifferent curve is always preferred to the lower። ምን ማለት ነው ይሄ? the farther away from origin are indifferent curve lies the higher level of utility is denoted። ባስኬት እንግዲህ ምንድነው ኢንዲፈረንስ ከርቫችን እንደዚህ ነው የምንስለው። እናም ከኦሪጂናችን እየላቀ የሚሄደው ኢንዲፈረንስ ከርቭ አሁን ከምንድነው ዘ ሃየር ማለት ከዚህ ከኢንዲፈረንስ ከርቭ ዋን ከዚህኛዋ ከመጀመሪያዋ ይሄንኛው የተሻለ ነው። ስለዚህ ይሄ እየተመረጠ ነው የሚለን ምክንያቱም ከኦሪጂኑ እየተራቀ በሄደ ቁጥር ሌቭል ኦፍ ሳቲስፋክሽን እየጨመረ ነው የሚሄድ። ከዚህ ከሁለተኛው ከኢንዲፈረንስ ከርቭ ደግሞ ይሄ ሶስተኛው የተሻለ ነው የሚለን። ስለዚህ ይሄንኛው ዘንዳ ዘ ሃየር ኢንዲፈረንስ ከርቭ ፕሪፈርድ ዛን ዘ ሎወር ማለት ከታችኛው ከኦሪጂናችን እየራቅን ስንሄድ የምናገኘው ሳቲስፋክሽን እየጨመረ ስለሚሄድ ነው ማለት ነው። ባስኬት ኦፍ ጉድ ኦን ዘ ሃየር ኢንዲፈረንስ ከርቭ ፕሪፌርድ ራሽናል ኮንሱመር ቢኮዝ ዘ ኮንቲኔስ ሞር ኦፍ ቱ ኮሞዲቲ ዛን ዘ ሎወር ዋንስ ይላል። ምክንያቱም ከሞር ኦፍ ኮሞዲቲ ይዟል ከታችኛው ከዚህ ከታችኛው ሞር ኦፍ ኮሞዲቲ ይዟል ማለት ነው። ይሄን ሁለተኛው ደግሞ ከዚህኛው ፕሪፌርድ ይሆናል ምክንያቱም ከዚህኛው ይሄ ሞር ኦፍ ኮሞዲቲ ስለያዘ ኮንሱመራችን ራሽናል ነው ካል ኮንሳምፕሽን ማክሲማይዝ ስለሆነ የራሽናል ኮንሱመር ደግሞ አላማው ስለዚህ the higher indifference curve preferred ይሆናል ማለት ነው። ፕሪፌርድ ይሆናል ማለት ነው። indifferent curve never cross each other cannot intersect ይላል። እንግዲህ ኢንዲፈረንስ ከርቭ never cross each other cannot intersect the assumption of consistency and transitivity will rule out of intersection and of the indifference curve። እንግዲህ ኢንዲፈረንስ ከርቭ ኮንሲስታንሲን and transitivity ሩል ምክንያት ምንድነው ክሮስ ኢች አዘር እና ኔቨር ኢንተርሴክት ነው የሚለን። show the various of assumption preference to intersection of indifference curve። እንግዲህ እነዚህ ኢንዲፈረንስ ከርቮች ኢንተርሴክት መሆን አይችሉም። ምክንያቱም ኢንዲፈረንስ ከርቭ አሁን ለምሳሌ ይሄ ኢንዲፈረንስ ከርቭ እዚህ የሚያሳየን ኢንተርሴክት የሆነ ኢንዲፈረንስ ከርቭ ነው። ይሄ ደግሞ ምንድነው ዘ ሩል ኦፍ ትራንዚቲቪቲን ይጥሳል። ምክንያቱም አሁን እዚህ ዘንዳ ቢ ከዚህ ይሻላል ካልን በኋላ ምን ማለት ነው? ወደዚህ ስንመጣ ደግሞ ይችኛዋ ከርቭ እዚህ ላይ ስንመጣ ደግሞ ምንድነው
ይሄ ቢ ነው ማለት ነው። እዚህ ላይ ቢ ነው፣ ይሄ ኤ ነው ማለት ነው አይደለ? ይሄ ከርቡ የቢ ይሄ የሲ ነው፣ ይሄኛው የሲ ነው፣ ይሄኛው የቢ ከርብ ነው። ስለዚህ ዘንዳ ደግሞ ስንመጣ ይሄ ላይኛው ዘ ሃየር ኢንዲፈረንስ ከርቭ ፕሪፌርድ ነው ብለን ስላል ይሄንኛው ሲ ከምን ከተሻለ ማለት ነው ከቢ። አት ዘ ሴም ታይም ደግሞ ምን ማለት አንችልም ቢ ከሲ ይሻላል ካልን በኋላ ሲ ደግሞ ከቢ ይሻላል ማለት አንችልም። ይሄ ምን ይጥሳል ማለት ነው? ኮንሲስታንሲን ጣሰ ማለት ነው። በዚህ ምክንያት ይሄ ምንድነው ሩል ኦፍ ትራንዚቲቪቲ እና ኮንሲስታንሲን ስለሚጥስ ምን ማድረግ አንችልም ማለት ነው። ኢንዲፈረንስ ከርቭ ኔቨር ኢንተርሴክት ናቸው፣ ኔቨር ኢንተርሴክት ኤንድ ክሮስ ኢች አዘር ናቸው ነው የሚለን። ኔቨር ኢንተርሴክት ኤንድ ክሮስ ኢች አዘር ናቸው ነው የሚለን። ማርጂናል ሬት ኦፍ ሳብስቲቲዩሽን፣ ማርጂናል ሬት ኦፍ ሳብስቲቲዩሽን ማለት ነው የሚለውን እዚህ ጋር እናያለን። ማርጂናል ሬት ኦፍ ሳብስቲቲዩሽን ኢዝ ሬት which consumers are will to be substitute one commodity for another such a way the consumer remaining on the same indifference curve. It shows consumers willing to substitute one commodity for another while she or he is indifferent between the two bundles። እንግዲህ ይሄ ምንድነው የሚለን marginal rate of substitution rate which consumers are willing to substitute a commodity for another in such a way consumers remaining on the same indifference curve። ይሄ እንግዲህ አንድ ሳብስቲቲዩት marginal rate of substitution አንድ ኮንሱመር አንደኛውን ጉድ በአንደኛው ዳናዘር ጉድ ምንድነው የሚያደርግበት as the same indifference curve ሳብስቲቲዩት የሚያደርግበት ነው የሚለን። it shows that a consumer willing to substitute one good to the another his or her indifferent between the two bundles። ስለዚህ ምን አደረገ ማለት ነው? ኢንዲፈረንት አደረገ the two bundles ኢንዲፈረንት አደረገ ማለት ነው በዚህ ጊዜ ማለት ነው። marginal rate of substitution x to y is defined as the number of utility of commodity y that must be given up to exchange to extra unit of commodity x consumption consumers maintain the same level of satisfaction። እንግዲህ ምንድነው ነው የሚለው marginal rate of substitution x for y ካልን ማለት defined as number of unit of commodity y that must be given up to exchange for extra unit of commodity x። እንግዲህ ከኤክስትራ ዩኒት ኦፍ ኮሞዲቲ ኤክስ ኮሞዲቲ ዋይ ምንድን አደረገ ነው ኤክስቼንጅ አደረገ ምን ለማድረግ ሜንቴን ዘ ሴም ሌቭል ኦፍ ሳቲስፋክሽን ለማድረግ ማለት ነው። ዘ ሴም ሌቭል ኦፍ ሳቲስፋክሽን ለማግኘት ሲንስ one of good sacrificed obtaining more of the other good marginal rate of substitution is negative። እንግዲህ ምንድነው ነው የሚለን since one of good is sacrificed obtaining more of other good እንግዲህ አንደኛውን ጉድ ለማግኘት ሞር ኦፍ ዘ አዘር ጉድ ለማግኘት ማርጂናል ሬት ኦፍ ሳብስቲቲዩሽናችን ሳክሪፋይስድ ስናደርግ ምን ይሆናል ማለት ነው? ኔጌቲቭ። ምክንያቱም አንድን ጉድ ሞር ሳክሪፋይድ እያደረግነው በሆነ ቁጥር አንደኛውን ጉድ ለማግኘት ምንድነው ማርጂናል ሬት ኦፍ ሳብስቲቲዩሽናችን ኔጌቲቭ እየሆነ ይሄዳል ነው የሚለን። ማርጂናል ሬት ኦፍ ሳብስቲቲዩሽናችን ኔጌቲቭ እየሆነ ይሄዳል። ማርጂናል ሬት ኦፍ ሳብስቲቲዩሽን ማለት ናምበር ኦፍ ዩኒት ኦፍ ዋይ ጊቭን አፕ ኦቨር ናምበር ኦፍ ዩኒት ኦፍ ዋይ ኤክስ ጊቭን ጌንድ አፕ አድርገን እናገኛለን። ጊቭን አፕ ዋይ ይሄን ያልሰጠን ኤክስ ይሄን ያላገኘን ነው የምንለው ማለት ነው። ስለዚህ ቼንጅን ዋይ ኦቨር ቼንጅን ኤክስ ማይነስ ኔጌቲቭ ነው ማለት ነው። ኔጌቲቭ ይገባል ማለት ነው። እሺ እዚህ ጋር እንደምናየው ከርቡ ጋር እንደምናየው ምንድነው የሚያሳየን ከርቡ ላይ እዚህ መጀመሪያ ኮሞዲቲ ኤክስ ስንት ነበር? 5 ነበረ ኤክስ ቦታ። ከዛ ኮሞዲቲ ዋይ 30 ነበረ። ስለዚህ አሁን 10 ለማግኘት 10 ኮሞዲቲ ኤክስ ለማግኘት ስንት እንትን አጠናል? 10 ከዚህ 10 ኢን ኦርደር ቱ ከ5 ወደ 10 ነው ኤክስ ኢን ዘ ላይን ኦፍ ኤክስ አክሲስ ከ5 ወደ 10 ነው። ከዚህ ደግሞ ዋይ ደግሞ 30 የነበረው ወደ 20 ወረደ። ስለዚህ ምን ያህሉን ሳክሪፋይድ አድርገናል ማለት ነው? ቼንጅን ዋይ ስለሆነ ቼንጅን ዋይ ማለት ከ30 ከ20 ላይ ሲቀነስ 30 ማይነስ 10 ኮሞዲቲ ዋይ ሉዝ አድርገናል ኢን ኦርደር ቱ 5 ኮሞዲቲ ኦፍ ኤክስ ለማግኘት ማለት ነው። 5 ኮሞዲቲ አሁንም 5 ኮሞዲቲ ኦፍ ኤክስ ለማግኘት ደግሞ ከዚህ ከዋይ ደግሞ ምን አድርገናል? 8 አጠናል። ከ20 ወደ 12 ወረድን ማለት ነው። እዚህ ሲጋ ማለት ነው። ሲጋ ዲ ላይ ደግሞ ከ12 ወደ
ስንት ከ15 ወደ 20 ስንሄድ 5 ኮሞዲቲ ኦፍ ኤክስ ለማግኘት ደግሞ ስንት አጠናል? ደግሞ ከዲ2ሲ 4 ኮሞዲቲ ኦፍ ዋይ አጠናል ማለት ነው። ስለዚህ ይሄ ምንድነው ኢን ኦርደር ቱ ጌን ኮሞዲቲ ኤክስ ኮሞዲቲ ዋይን ሳክሪፋይድ እያደረግን ነው ማለት ነው። ኮሞዲቲ ዋይን ሳክሪፋይድ እያደረግን ነው ማለት ነው። ይሄ ምን ማለት ነው? ማርጂናል ሬት ኦፍ ኤክስ ቱ ዋይ ነው ማለት ነው። ማርጂናል ሬት ኦፍ ኤክስ ቱ ዋይ ነው ማለት ነው። እሺ እዚህ ጋር ማርጂናል ሬት ኦፍ ሳብስቲቲዩሽን ማለት ማርጂናል ሬት ኦፍ ሳብስቲቲዩሽን ማለት ማርጂናል ዩኒቲ ኦፍ ኤክስ ኦቨር ማርጂናል ዩኒቲ ኦፍ ዋይ ማቴማቲካሊ አድርገን ማግኘት እንችላለን ማለት ነው። ማቴማቲካሊ እንደዚህ አድርገን ማግኘት እንችላለን። ሳፖዝ ዘ ዩቲሊቲ ፋንክሽን ኦፍ ኮሞዲቲ ኤክስ ኤንድ ዋይ ተሰጥቶናል ብለን አስዩም እናድርግ። ሳፖዝ ዘ ዩቲሊቲ ኦፍ ፋንክሽን ተሰጥቷል። ከዛ እንደ ቅድሙ ማርጂናል ዩቲሊቲን ድሪቭን እንዳደረግነው ኢኩሊብሪየም ፕራይስ ላይ ማለት ነው ዘንዳ ዲዩ ባይ ዲኤክስ እናደርገዋለን፣ ዴሪቬቲቭ እናደርገዋለን። ከዛ ዲዩ ባይ ዲኤክስ ኦፍ ዩቲሊቲ ፋንክሽን ፕላስ ዲዩ ባይ ዲ ማርጂናል ዩቲሊቲ አሁን የዋይን እና የኤክስን እየሰራልን ነው ዘንዳ። ከዛ ማርጂናል ዩቲሊቲ ኦፍ ኤክስ መጣልን ማርጂናል ዩቲሊቲ ኦፍ ኤክስ ታይምስ ዲኤክስ ፕላስ ማርጂናል ዩቲሊቲ ኦፍ ዋይ ታይምስ ዲዋይ እኩል ነው 0። ስለዚህ ማርጂናል ዩቲሊቲ ኦፍ ኤክስ ኦቨር ማርጂናል ዩቲሊቲ ኦፍ ዋይ is equals to minus dy over dx እኩል ነው። ይሄ ደግሞ ምንድነው ማርጂናል ሬት ኦፍ ሳብስቲቲዩሽን ጋራ እኩል ነው ማለት ነው። ማርጂናል ሬት ኦፍ ሳብስቲቲዩሽን ጋራ እኩል ነው ማለት ነው። ኤግዛምፕል ይዘን እንዳሰጠናል ፋንክሽን ሰጠናል። ፋንክሽናችን ማን ነው? 4x for the power of x y the power of times y the power of 2 ተሰጠናል። ማርጂናል ሬት ኦፍ ሳብስቲቲዩሽናችን ማለት ነው። ስለዚህ ማርጂናል ሬት ኦፍ ሳብስቲቲዩሽን the derivative of ማርጂናል ዩቲሊቲ ኦፍ ኤክስ ኦቨር ማርጂናል ዩቲሊቲ ኦፍ ዋይ ነው ካልን፣ ስለዚህ ይሄንን ሪስፔክት ቱ ኤክስ ዴሪቬት እናደርገዋለን መጀመሪያ ማለት ነው። ሪስፔክት ቱ ኤክስ ማርጂናል ዩቲሊቲ ኦፍ ኤክስ ለማግኘት ስለዚህ ኤክስን ዴሪቬት ስናደርግ መጀመሪያ ስንት እናገኛለን? እዚህ ጋር 4x ዘ ፓወር ኦፍ 3 እናገኛለን ማለት ነው። ከዛ ታይምስ ዋይ ኤክስ ይሄ ማርጂናል ዩቲሊቲ ኦፍ ኤክስ ነው። ምክንያቱም ዴሪቬት ስናደርግ ማለት የተሰጠን ፋንክሽን ማርጂናል ዩቲሊቲ ኦፍ ዋይ ለማግኘት ደግሞ ዋይን ኢን ተርምስ ኦፍ ዋይ ዴሪቬት እናደርገዋለን። ስለዚህ ዋይ ዴሪቬት ስትሆን 2 እዚህ ጋር ትሆናለች 2 ታይምስ ኤክስ ዘ ፓወር ኦፍ 4 ታይምስ ዋይ ይሆናል። ምክንያቱም ይሄ በዴሪቬቲቭ ሩል ዋይ ወደዚህ ትመጣለች 2 ከዛ ከሁለት ላይ አንድ ስንቀንስ ዘ ፓወር ኦፍ 1 ስለሚሆን ማለት ነው። ከዛ ዘንዳ ማርጂናል ዩቲሊቲ ኦፍ ኤክስ ኦቨር ማርጂናል ዩቲሊቲ ኦፍ ዋይ እናደርጋለን። ከዛ ይሄንን ስናደርገው ስንት ይመጣልናል? 2 ዋይ ኦቨር ኤክስ ይሄ ምን ነው ማለት ነው? ማርጂናል ሬት ኦፍ ሳብስቲቲዩሽን። ስለዚህ ይሄ የምናገኝን ማለት ነው 2 ዋይ ምንድን አንድ ኤክስ ለማግኘት 2 ዋይ ኦፍ ኮሞዲቲ ሳክሪፋይድ እናደርጋለን ማለት ነው። 2 ዋይ ኦፍ ኮሞዲቲ 1 ኤክስ ለማግኘት 1 ኤክስ ለማግኘት ሳክሪፋይድ እናደርጋለን ማለት ነው። ሳክሪፋይድ እናደርጋለን ማለት ነው። ዘ በጀት ላይን ኦር ፕራይስ ላይን ይባላል በሌላ አጠራሩ። በጀት ላይን ፕራይስ ላይን በመባል ይታወቃል። ኢንዲፈረንስ ከርቭ ኢዝ ዘ ኦንሊ ቴል አስ አባውት አ ኮንሱመር ፕሪፈረንስ። ኢንዲፈረንስ ከርቭ ስለምንድን ነው የሚነግረን ነው የሚለን ኦንሊ ዘ ኮንሱመር ፕሪፈረንስ ነው ፎር ኤኒ ቱ ጉድስ በት ዘይ ካኖት ሾውስ ዘ ኮምቢኔሽን ኦፍ ዘ ቱ ጉድ ዊ ቦት። የምንገዛውን ሳይሆን ኮምቢኔሽን ኦፍ ቱ ጉድ ዊ ቦት ያደረግነውን ሳይሆን ምንድነው ኮንሱመር ፕሪፈረንስ ነው ኢንዲፈረንት ከርቭ የሚነግረን ማለት ነው። በጀት ላይን ግን ካልን ግን የገዛነውን ቦት ያደረግነውን ኮንሱመር ቦት ያደረገውን ይነግራል ማለት ነው። ሪያሊቲ ኮንሱመርስ ኢዝ ኦብቴንድ ባይ ሂዝ ኦር ሄር ኢንካም ኤንድ ፕራይስ ኦፍ ቱ ኮሞዲቲ ዚስ ኮንሱመር ኢዝ ኦፈሪንግ ፐርሰንት ዊዝን ሄልፕ ኦፍ ዘ በጀት ላይን ይላል። እንግዲህ ይዘንዳ በጀት ላይን በኢንካማቸው ጋር እንደታመጣጥነው እንደሚገዙ እናያለን ማለት ነው። ዘ በጀት ላይን ሴት ኦፍ ኮሞዲቲ ኦፍ በንድልስ ዛት ካን ፐርቸዝ ኢንታየር ኢንካም ስፔንድ። እንግዲህ ኢንታየር ኢንካማችንን ያለንን ኢንካም ስፔንድ አድርገን የምንገዛውን ኮሞዲቲ የሚያሳየን ነው ይሄ በጀት ላይን ማለት ነው። ግራፊካሊ ዊች shows various combination of two goods that consumer can purchase in a given his or her limited income ባላቸው ሊሚትድ ኢንካም ባላቸው ኢንካም እና በፕራይስ ኦፍ the two goods የሚገዙትን የኮምቢኔሽን ኦፍ ጉድስ የሚያሳየን ምንድነው? ግራፊካሊ ይሄ ምንድነው? በጀት ላይን ነው ማለት ነው። በጀት ላይን in order to drawing a budget line
ኮንሱመርስ ዊል ኮንሲደር ዘ ፎሎዊንግ አዛፕሽን እንግዲህ እነዚህን አሳፕሽኖች ኮንሲደርድ ማድረግ አለበት። አንደኛ በጀት ላይን ለመሳል ማለት ዜር አር ኦንሊ ቱ ጉድስ ቦት ኳንቲቲ ሳይ ኤክስ ኤንድ ዋይ የምንገዛው ኮሞዲቲ ሁለት መሆን አለበት። ሳይ ኳንቲቲ ኤክስ ኤንድ ዋይ ማለት ነው። ኢች ኮንሱመር ኢዝ ኮንፍሮንትድ ዊዝ ማርኬት ዲተርማይን ፕራይስ ኤክስ ኤንድ ዋይ ማርኬት ያለውን ዲተርማይን ፕራይስ መጋፈጥ አለባቸው ነው የሚለው ኮንሱመሮች። ዘ ኮንሱመርስ ሃዝ ናውን ፊክስድ መኒ ኢንካም ኮንሱመሮች ደግሞ ምንድነው የታወቀ ናውን የሆነ ፊክስድ ኢንካም አላቸው ማለት ነው። ፊክስድ ኢንካም አላቸው። አሲዩሚንግ እንግዲህ በጀት ላይን ኢኩዌሽን ይሄ ነው ማለት ነው። በጀት ላይን ኢኩዌሽን አሲዩሚንግ the consumer spending all his or her income on the good x and y እንግዲህ አሲዩሚንግ በጀት ኮንሱመሮች ያላቸውን ሁሉንም ኢንካማቸውን ያላቸውን ገንዘብ ያላቸውን ገቢ ኤክስ ጉድ ኤክስ እና ጉድ ኤክስ ዋይ ላይ የተባለ ላይ ስፔንት ቢያደርጉ ነው የሚለን። ዊ ኤክስፔሪየንስ ዘ በጀት ላይን ኤም is equals to px ታይምስ ኤክስ ፕራይስ ኦፍ ኤክስ ታይምስ ኤክስ ፕላስ ፕራይስ ኦፍ ዋይ ታይምስ ዋይ አድርገን መግለጽ እንችላለን። ይሄ የበጀት ላይን ኢኩዌሽን ነው ማለት ነው። ከዚህ ውስጥ ምንም ማውጣት እንችላለን። ይችን ዋይን እንዴት አድርጎ አስቀደልን? ዋይ is equals to ምንድነው? ዋይ is equals to ኢንካም ማለት ነው። ኤም ኦቨር ፕራይስ ኦፍ ዋይ ማይነስ ፕራይስ ኦፍ ኤክስ ኦቨር ፕራይስ ኦፍ ዋይ ታይምስ ኤክስ ነው ማለት ነው። ይሄ እንዴት አድርጎ ነው ያስቀረልን? ኤም is equals to px x ፕላስ py ዋይ ከሚለው ነው። ይሄን እንደዚህ አድርጎ ዋይን ያስቀርልን ማለት ነው። እቺን ፒኤክስን ወደዚህ ያሳለፋት ከዛ ለዋይ ለፕራይስ ኦፍ ዋይ አካፍሎት ነው እንደዛ ያደረገው። ግራፊካሊ እዚህ ጋር ያሳየናል ማለት ነው እንዴት እንደምንስለው። ኤም ኦቨር ፕራይስ ኦፍ ዋይ እዚህ የኤክስ ኢንተርሰፕታቸውን ግራፍ በሚስልበት ኤም ኦቨር ፕራይስ ኦፍ ኤክስ ካረግን ደግሞ የኤክስን ኢንተርሰፕት ኤም ኦቨር ፕራይስ ኦፍ ዋይ ካረግን የዋይ ኢንተርሴፕት እናገኛለን። ስለዚህ ይሄ በጀት ላይን ነው። በጀት ላይን ውስጥ እንደዚህ ይቺ አቴኔብል ያደረግናት ያሳካናት ናት። ይሄ ግን አናቴኔብል ፖይንት ይባላል። ይቺ ኤ ደግሞ አቴኔብል ፖይንት በመባል ይታወቃሉ ማለት ነው። the slope of budget line is given minus px over py ነው ማለት ነው። budget line the ratio of the price of the two goods is slope of budget line the ratio of the two goods is the slope of the budget line የበጀት ላይኑ ስሎፕ ነው። the ratio of the price አቸው የሁለቱ ጉዶች የኤክስ እና የዋይ ፕራይስ ምንድነው ኦቨር አድርገን የምናገኘው ሬሾአቸው ማለት ነው። ሬሾ ካልን ኦቨር አድርገን የምናገኘው የፕራይስ ኦፍ ኤክስ ኤንድ ፕራይስ ኦፍ ዋይ ለበጀት ላይኑ ስሎፕ ነው ማለት ነው። any combination of two goods while the budget line such a point A of along the budget line is attainable ያቺ ቅድም ያሳያችሁን ነው ግራፍ ላይ ፖይንት ኤ አቴኔብል ፖይንት ናት ነው የሚለን። ፖይንት ቢ ደግሞ አናቴኔብል ገና ያልደረስንባት ፖይንት ነች ብሎ ያስረዳናል ማለት ነው። a consumer በኤግዛምፕል ሰጥቶናል። a consumer has $100 spent on the two good x and y with a price $3 and $5 respectively driven the equation of the budget line እንግዲህ በጀት ላይኑን በቅድም ባሳያችሁ መንገድ ትላላችሁ። ፕራይስ ኦፍ ኤክስ ተሰጥቶናል $3 ፕራይስ ኦፍ ዋይ $5 ተሰጥቶናል። ኢንካሙ የኮንሱመር ተሰጥቶናል ማለት ነው። ስለዚህ ኢኩዌሽኑን ትጥፋላችሁ። px ታይምስ x ፕላስ py ታይምስ y እኩል ነው ኤም አይደለ? ፕራይስ ኦፍ ኤክስ ተሰጥቶናል። ስለዚህ በpx ቦታ እንተካለን ይችን ማለት ነው። $3ን 3 ታይምስ x ይሆናል ፕላስ በy ደግሞ ቦታ ፕራይስ ኦፍ y ደግሞ ስለተሰጠን ስንት 5 ታይምስ y ኢንካማችን ስንት ተሰጥቶናል? 100 ተሰጥቶናል። 100ን እናደርጋለን ማለት ነው። ስለዚህ ኢንተርሰፕታቸውን እንፈልጋለን። y ኢንተርሰፕት ስንት ይሆናል ማለት ነው? y ኢንተርሴፕት ለማግኘት ኤክስን 0 ታደርጋለህ። ኤክስን 0 ስናደርገው y ኢንተርሴፕት 100 ሲካፈል ለ5 ይሆናል ማለት ነው። እዚህ ኤክስ 0 ከሆነ እዚህ y ታይምስ 5 ኦቨር 100 ስለሚሆን ለ5 እናካፍለው ኤክስ ኢንተርሴፕት y ስንት ይሆናል? 20 ይሆናል። ደግሞ ይሄንኛውንም እንደዚሁ ለy 0 እንሰጥና y 0 ሲሆን x ታይምስ 3 ኦቨር 100 ለ3 እናካፍለዋለን x ኢኳልስ ቱ 33.3 ይመጣል ማለት ነው። ይሄ ደግሞ ማን እናገኘን ማለት ነው? x ኢንተርሰፕትን አገኘን ማለት ነው። እዚህ እንደምናየው y xን 0 ስናደርግ y 20 እናገኛለን።
ኤክስ ደግሞ ዋይ ደግሞ 0 ሲሆን ኤክስ 33 እናገኛለን ማለት ነው። ይሄ በጀት ላይኑን ኢንተርሰፕቱን ፈልገን ድሮውን ለማድረግ ነው ማለት ነው። ድሮውን ለማድረግ ነው። እዚህ ጋር ደግሞ ፋክተር ዛት አፌክቲንግ በጀት ላይኑን አፌክት የሚያደርጉት ፋክተሮች አሉ። ቼንጅን ኢንካም የኮንሱመር ኢንካም በሚጨምርበት ጊዜ በጀት ላይን ምን ያደርጋል ምን ይሆናል ማለት ነው። ኢፍ ዘ ኢንካም ኦፍ ዘ ኮንሱመር ቼንጅን ኪፒንግ ዘ ፕራይስ ኦፍ ዘ ኮሞዲቲ አንቼንጅድ የሁለቱ ኮሞዲቲ ፕራይስ ቼንጅ ሳያደርግ የኮንሱመሩ ኢንካም የኮንሱመሩ ገቢ ወይም ገንዘብ ከጨመረ ያለው ገንዘብ ከጨመረ ዘ በጀት ላይን ኦልሶ ሽፍት ወይም ቼንጅ ያመጣል ማለት ነው። ዘ በጀት ላይን ኢዝ ሽፍት ኦር ቼንጅ ያመጣል ማለት ነው። ኢንክሪዚንግ ኢንካም ኬዝ አፕዋርድ አውትዋርድ ሽፍት ኢፍ ዘ በጀት ላይን ዛት አለው ኮንሱመር ቱ ባይ ሞር ጉድስ። እንግዲህ ምንድነው ኢንካሙ ኢንክሪዝ ካደረገ የኮንሱመር ኢንካም ኢንክሪዝ ካደረገ እንግዲህ ኢንካም ላይ ቼንጅ ካለ ነው ያለ። ቼንጅ ማለት ኢንክሪዚንግ ቼንጅ ሊሆን ይችላል፣ ዲክሪዚንግ ሊሆን ይችላል። ኢንክሪዚንግ ቼንጅ ካመጣ የኮንሱመር ገንዘብ የሚያገኘው ገንዘብ ከጨመረ የሚገዛቸው ጉዶች ምንድነው ሞር ይሆናሉ። ስለዚህ አውትዋርድ ሽፍት ይኖረዋል ማለት ነው። አውትዋርድ ሽፍት ኦፍ ዘ በጀት ላይን ይኖራል ማለት ነው። አውትዋርድ ሽፍት ኦፍ ዘ በጀት ላይን ይኖራል ማለት ነው። ኤንድ ሰርቪስ ኤንድ ዲክሪዚንግ ኢን ዘ ኢንካም ኦፍ ዘ ኮንሱመር ዳውንዋርድ ወይም ኢንዋርድ ሽፍት ይኖራል ማለት ነው። ዳውንዋርድ ወይም ኢንዋርድ ሽፍት ይኖራል። ዲክሪዚንግ ኦፍ ዘ ኢንካም ኦፍ ዘ ኮንሱመር ካደረገ ግን ወደ ውስጥ ዳውንዋርድ ያደርጋል። የሚገዛቸው ጉዶችም ባይ ለስ ኦፍ ኳንቲቲ ኦፍ ዘ ቱ ጉድስ ይቀንሳል ማለት ነው። ኤክስ ኤንድ ዋይ የሚገዛው ጉድ ይቀንሳል ማለት ነው። ኢት ኢዝ ኢምፖርታንት ቱ ኖት ዛት ዘ ስሎፕ ኦፍ ዘ በጀት ላይን ኢን ዘ ሬሽዮ ኦፍ ዘ ቱ ፕራይስ does not change it with income rise or fall። ምንድነው የሚለው if the important note is that the slope of the budget line the ratio of the two price does not change when income rise or fall። እንግዲህ the slope of the budget line አይለወጥም። ምክንያቱም the price of the two goods ምንድነው ቼንጅ እስካላደረገ ድረስ ስሎፑ ምክንያቱም price of x over price of y ስለሆነ ማለት ነው the slope of the budget line። ስለዚህ ኢንካም ምንም እንኳን ቢቀያየር ምንድነው the slope of the budget line አይቀየርም ማለት ነው። slope of the budget line አይቀየርም ማለት ነው። ይሄ ነው እንደምናየው ኢንክሪዚንግ ኢንካማችን ኢንክሪዚንግ ካደረገ በጀት ላይን ከዚህ ወደዚህ ሽፍት ያደርጋል። ዲክሪዚንግ ካደረገ ኢንካማችን ኢንክሪዚንግ ካደረገ ወደ ላይ ሽፍት ያደርጋል ማለት ነው በጀት ላይናችን። ቼንጅን ፕራይስ ደግሞ በበጀት ላይን ምን አፌክት አደረገ ፋክተር ይሄም አንድ ፋክተር ነው። አን ኢኳል ኢንክሪዚንግ ኢን ዘ ፕራይስ ኦፍ ዘ ቱ ጉድ እኩል የሆነ በሁለቶች ጉድ ላይ እኩል የሆነ ኢንክሪዚንግ ካለ ፕራይስ ኦፍ ዘ ቱ ጉድስ ሽፍት ዘ በጀት ላይን ኢንዋርድ ሽፍት ያመጣል ማለት ነው። ምክንያቱም ፕራይስ ከጨመረ የምንገዛው ጉድ ኢንካም እና ፕራይስ ኢንቨርስ ሪሌሽንሺፕ ነው ያላቸው። ኢንካም ሲጨምር የምንገዛው ጉድ ይጨምራል፣ ፕራይስ ሲጨምር ግን የምንገዛው ጉድ ይቀንሳል ማለት ነው። ምክንያቱም የቱ ጉዶች አዘ ሴም ታይም ኢኳል ኢንክሪዝ ካደረገ ማለት ነው። ሲንስ ዘ ቱ ጉድስ ቢካሚንግ ኤክስፔሪየንስ ዘ ኮንሱመር ካን ፐርቼሲንግ ለስ አማውንት ኦፍ ዘ ቱ ጉድስ ለስ አማውንት ኦፍ ዘ ቱ ጉዶች ይገዛል ማለት ነው። ምክንያቱም ፕራይሳቸው ጨምሯል ማለት ነው። አን ኢኳል ዲክሪዚንግ ኢን ዘ ፕራይስ ኦፍ ዘ ቱ ጉድስ እኩል የሆነ በሁለቶችም ጉድ ዲክሪዚንግ ካደረገ ደግሞ ፕራይሳቸው ዲክሪዚንግ ካደረገ ኦን ዘ አዘር ሃንድ ሽፍት አፕ ዘ በጀት ላይን አውትዋርድ ወደ ውጭ ሽፍት ያደርጋል ማለት ነው ዘ በጀት ላይን። ያም ደግሞ ምንድነው ሲንስ ዘ ቱ ጉድስ ቢካም ቺፐር ሆኑ ማለት ርካሽ ሆኑ ማለት ነው። ዘ ኮንሱመር ካን ፐርቼዝ ሞር ኦፍ ዘ ቱ ጉድስ ብዙ የሆነ ከሁለቶች ጉድ ይገዛል ማለት ነው። እዚህ ጋር ግራፊካሊ አሳይቶናል። ይሄ ምንድነው ይሄንኛው ፕራይሳችን ኢንክሪዝ ሲያደርግ ከዚህ ወደዚህ ሽፍት ያደርጋል። ፕራይሳችን ዲክሪዝ ሲያደርግ ከዚህ ወደዚህ ሽፍት ያደርጋል ማለት ነው። ሽፍት ያደርጋል። እዚህ ጋር ምን ይላል? አን ኢንክሪዚንግ ኦር ዲክሪዚንግ ዘ ፕራይስ ኦፍ ዘ ቱ ጉድስ አን ኢንክሪዚንግ ኦር ዲክሪዚንግ ዘ ፕራይስ ኦፍ ዘ ቱ ጉድስ ኪፒንግ ዘ ፕራይስ ኦፍ አዘር ጉድስ አር and income constant changing the slope of the budget line by affecting only the intercept of the commodity that recorded change in the price። አሁን ዘንዳ ፕራይስ ቼንጅ ስለሚያደርግ the intercept ቦታ ላይ the slope of the budget line ምን ያደርጋል ማለት ነው አፌክት ይሆናል ማለት ነው። first if the price of the good x decreasing while both price of good y and
ኮንሱመር ኢንካም ሪሜን አንቼንጅድ። እንግዲህ ምንድነው ያለ አሁን ዘንዳ ፕራይስ ኦፍ ኤክስ ብቻ ነው። የፕራይስ ኦፍ ኤክስ ብቻ ገንዘብ ዲክሪዝ ካደረገ ፕራይስ ኦፍ ኤክስ የጉድ ኦፍ ኤክስ ብቻ ፕራይስ ዲክሪዚንግ ካደረገ የዋይ ምንም ቼንጅ ሳይኖረው የኮንሱመር ኢንካም ቼንጅ ሳይኖረው ዘ ሆሪዞንታል ኢንተርሰፕት ሙቭ አውትዋርድ ኤንድ ሜክ ዘ በጀት ላይን ፍላተር ምን ያደርጋል የሚለን በጀት ላይኑ ምን ያደርጋል ሆሪዞንታል ሙቭ ያደርጋል አውትዋርድ እና በጀቱ እንትኑ ደግሞ ይሄ በጀት ላይኑ ከቀደሙ ምን ይሆናል ነው የሚለን ፍላተር ይሆናል ነው የሚለን። ዘ ሪቨርስ ኢዝ ትሩ ኢፍ ዘ ፕራይስ ኦፍ ኮሞዲቲ ኤክስ ኢንክሪዝ አናዘር ኦን ዘ አዘር ሃንድ ኢፍ ዘ ፕራይስ ኦፍ ዋይ ዲክሪዝ ፕራይስ ኦፍ ዋይ ዲክሪዝ አድርጎ የፕራይስ ኦፍ ኤክስ ኢንክሪዝ ካደረገ ዋይል ቦዝ ኦፍ ፕራይስ ኦፍ ጉድ ኤክስ ኤንድ ኮንሱመር ኢንካም ሪሜኒንግ አንቼንጅድ ኦን ዘ አዘር ሃንድ ኢፍ ዘ ፕራይስ ኦፍ ጉድ ዋይ ዲክሪዚንግ የፕራይስ ኦፍ ዋይ ዲክሪዚንግ ካደረገ ዋይል ቦዝ ፕራይስ ኦፍ ኤክስ ኢዝ አንቼንጅድ የፕራይስ ኦፍ ኤክስ ጋር ደግሞ አንቼንጅድ ካደረገ ነው የሚለን ኮንሱመር ኢንካም ሪሜኒንግ አንቼንጅድ ኮንሱመር ኢንካማቸውም አንቼንጅድ ሆኖ ቨርቲካል ኢንተርሰፕት ሙቭ አፕዋርድ ቨርቲካል ኢንተርሰፕቱ ሙቭ አፕዋርድ ያደርጋል ኤንድ ሜክ ዘ በጀት ላይን ስቲፐር ያደርገዋል ማለት ነው። ስቲፐር ያደርገዋል ኢፍ ዘ ሪቨርስ ኢዝ ትሩ ኢንክሪዚንግ ዘ ፕራይስ ኦፍ ጉድ ዋይ ሪቨርሱም ትሩ ነው የሚለን ኢንክሪዚንግ ካደረገ ፕራይስ ኦፍ ዋይ ደግሞ ምን ያደርጋል በጀት ላይኑን ፍላተር ያደርገዋል ኢንተርሰፕቱም ዋይ አክሲስ ላይ ቼንጅ ያደርጋል ኢንዋርድ ሽፍት ያደርጋል ማለት ነው። አሁን እዚህ ዘንዳ የምናየው የዋይ ምንም ቼንጅ ሳይሆን የፕራይስ ኦፍ ጉድ ኤክስ ዲክሪዝ ስላደረገ ብቻ ከዚህ ወደዚህ ሂዷል ማለት ነው። ስለዚህ ከቀደሙ ምንድን ሆኗል ይሄ ፍላተር ሆኗል ማለት ነው። በጀት ላይኑ ፍላተር ሆኗል ማለት ነው። ኢኩሊብሪየም a preference of consumer or she wishing purchasing indicated by the inference curve እንግዲህ ምንድነው preference of consumer wishing to or purchasing ምንድነው የሚደረገው በኢንዲፈረንስ ከርቭ ኢንዲኬት ይደረጋል ነው። the budget line is a specific different combination of two goods say good x and y consumers can purchase within the limited income በጀት ላይን ማለት ኮንሱመሮች ጉድ ኤክስ እና ጉድ ዋይን ባላቸው ሊሚትድ ኢንካም የሚገዙበት ግራፍ የምናሳይበት በጀት ላይን ይባላል። therefore the rational consumer try to attain high possible of indifferent curve in a given budget line እንግዲህ ራሽናል ፐርሰን በተሰጠው የጊቭን በጀት ላይን ምንድነው አላማው ማለት ነው ኢንዲፈረንስ ጋር በጀት ላይን በተሰጠው ሃይ መድረስ ነው ማለት ነው። ሃይ ፖሲብል ኢንዲፈረንስ ከርቭ ላይ በተሰጠው የጊቭን በጀት ላይን መድረስ ነው የሚለው that occur at a point where indifference curve of tangent to the budget line ያን ደረስን የምንለው ኢንዲፈረንስ ከርቭ tangent to the budget line ሲሆን consumers will be higher indifference curve ደርሰዋል ማለት ነው። higher indifference curve marginal rate of substitution equal to the slope of the budget line በሚሆንበት ጊዜ x price of y price of x over price of y በሚሆንበት ጊዜ ምንድነው ኦከር አድርገዋል the highest indifference possible curve መግዛት የሚችሉት የመጨረሻውን ሊሚቴሽናቸው ደርሰዋል ማለት ነው። if the equilibrium of the consumer point E where the budget line tangent to the highest attainable indifference curve IC2 በሚሆንበት ወቅት ምንድነው አቴኔብል አድርገዋል ማለት ነው። the highest አቴኔብላቸውን አሟልተዋል ማለት ነው። አሁን እዚህ ዘንዳ እንደምናየው the highest indifference curve አቴኔብል ፓርት እቺ አቴኔብል ሆናለች እዚህም አቴኔብል ስለዚህ ከበጀት ላይኑ ጋራ የመጣበት ቦታ ይሄ ኢኩሊብሪየም ፖይንት ነው ማለት ነው። ለበጀት ላይኑ ኢኩሊብሪየም ፖይንት ነው የት ላይ IC2 ላይ ኢንዲፈረንስ ከርቭ 2 ላይ ማለት ነው። ኢንዲፈረንስ ከርቭ 2 ላይ the highest possible of consumer can buy ማግዛት የሚችሉት highest ከፍተኛ እንግዲህ ቻፕተር 3 ላይ የነበረን በዚህ ጨርሰናል። በቻፕተር 4 እስከምንገናኝ ላይክ እና ሰብስክራይብ ማድረግ እንዳትረሱ።